በሰላም ስላደረን ነው እናመሰግነው ወገኖች። በሰላም ስላደረን እግዚአብሔር ምሕረቱን ስላበዛልን ከሱ የተነሳ ሞት ባጠላበት የሚታየው የሚሰማው ነገር ሁሉ የሚያስደነግጥ በሆነበት ምድር ላይ በሕይወት አለን ዛሬ። ስለዚህ በሕይወት ያሳደረንን ጌታ እናመሰግናለን እንላለን። ለምን እንደምናመሰግን ስለምናውቅ ለምን እንደምናመሰግን ስለገባን ነው ወገኖች። ምስጋና ይገባሃል የምንለው ሃሌሉያ። እንደ በደላችን አልተከፈለንም ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በመስቀል ተመታ። ምስጋና ኢየሱስ ምስጋና ይገባሃል። አምላክ ላንተ አምላክ ላንተ ለሆንከው ገናና። አያችሁ የተደረገለትን የሚያውቅ ብቻ ነው ለምን እግዚአብሔርን እንደሚያመሰግን የሚረዳ። እንዴት እግዚአብሔርን ማመስገን እንዳለበትም ገብቶት ከልቡ እግዚአብሔርን የሚያመሰግን ምን እንደተደረገለት የሚያውቅ ነው። በየቀኑ የምንሰማው እዚህ ሞት ነው። በየቀኑ የምንሰማው የሚያስፈራ ነገር ነው። በየቀኑ የምንሰማው የሚያስደነግጥ ነገር ነው። ሰው የገዛ ቤተሰቡን መሰናበት የማይችልበት፣ ሰው ለገዛ ቤተሰቡ የመጨረሻ የኑዛዜ ቃሉን እንኳን ለመስማት እድል ያላገኘበት፣ ሰው የገዛ ዘመዱን ወስዶ መቅበር ማይችልበት፣ እንዲህ አይነት ከፍተኛ ወረሽኝ ምድር ላይ በተነሳበት በዚህ ዘመን ሰው ሁሉ ፈርቶ በየቤቱ በተደበቀበት በዚህ ዘመን እግዚአብሔር በምሕረቱ እድሜ ጨምሮልን ዛሬን አይተናል፣ ዛሬ ላይ ደርሰናል። ስለዚህ ነው የምናመሰግነው ወገኖች። ዛሬ እንኳን ከልባችን እግዚአብሔርን እናመስል። ዛሬ እንኳን ለካ መኖሬ በጉልበቴ አይደለም፣ መኖሬ በችሎታዬ አይደለም፣ መኖሬ በጥበቤ አይደለም፣ በእግዚአብሔር ምሕረት ነው። እውነት ነው ወንድሞች እህቶች፣ ቅዱሳን ልብ በሉ። ሐኪሙ በሕክምናው አልዳነም፣ ኃያሉ በኃይሉ አላመለጠም፣ ጠቢቡ በጥበቡ አላመለጠም። እግዚአብሔር የራራለት፣ እግዚአብሔር የማረው፣ እግዚአብሔር ዕድሜ እንዲጨመርለት የወሰነለት ብቻ ነው ዕድሜው ጨምሮ ዛሬ የምናየው። ለዚህ ነው እግዚአብሔርን ማመስገን ያለብን ወገኖች። ለዚህ ነው እግዚአብሔር ሆይ እኔ ከልቤ አመሰግናለሁ ልንለው የሚገባው። ሃሌሉያ። እንደ በደላችን አልተከፈለንም ጌታ በመዓቱ አልተገናኘንም። ምሕረትን የሚወድ የሰራዊት ጌታ ዕዳዬን ለመክፈል በመስቀል ተመታ። ምስጋና ምስጋና ለኢየሱስ ምስጋና ይገባሃል። አምላክ ላንተ አምላክ ላንተ ለሆንከ ኢየሱስ ምስጋና ይገባሃል። አምላክ ላንተ አምላክ ላንተ ለሆንከው ገናና። በእግዚአብሔር ገናናነት፣ በእግዚአብሔር ኃያልነት፣ በእግዚአብሔር እርዳታ ነው ዛሬ ያለ ነው ወገኖች። ያደራችሁት ያደርነው የእግዚአብሔርን ስም መጥራት የቻልነው እንዲህ አሁን መነጋገር የቻልነው የእግዚአብሔርን ፊት መፈለግ የቻልነው በእግዚአብሔር ምሕረት በእግዚአብሔር እርዳታ ነው። ኃያል በኃይሉ አልዳነም፣ ጠቢብ በጥበቡ አልዳነም፣ እውቀት አላዳነም። እውቀትም ልሚት እንዳለው አየን፣ ችሎታም ልሚት እንዳለው አየን፣ ኃያልነት ልሚት እንዳለው አየን። አሁን የማይወሰነው እግዚአብሔር ስለፈቀደልን ነው በሕይወት ያለነው። ክብር ለስሙ ይሁን ወገኖች። ለዚህ ነው እንግዲህ አሁን እንኳን መድኃኒታችንን እግዚአብሔርን በተስፋ ልናመሰግነው ይገባል።
መድኃኒታችንን እግዚአብሔርን። ሃሌሉያ ኢየሱስ። በሮች ይከፈቱ ምስጋና ነሰዋለ አዜምለታለው ቃል እርሱን ይጣፍጥ ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱም ይባረክ ስሙም ይግነን ገና። በሮች ይከፈቱ ምስጋና ንሰዋለን አዜምለታለው ቃል እርሱን ይጣፍጥ ለሞተው ሕይወቴ ነፍስን ዘርቷልና መንግሥቱም ይባረክ ስሙም ይግነን ገና። ወገኖቼ አዎ ምስጋና ለንሰዋ ይገባል። ሞት ለታወጀባት ህይወት እድሜ ጨመረ። ሞት በተነገረበት አዋጅ በተነገረበት ሁሉ በፍርሃት በተሸበረበት በዚህ ጊዜ እድሜ ጨመረልን እግዚአብሔር ምስጋናችን ይገባዋል። ነፍሴ ሆይ እግዚአብሔርን አመስግኝ የፊቴን መድኃኒት አምላኬን አመሰግነው ዘንድ ተይኝ ተብሎ እንደተጻፈ ነፍሳችን እግዚአብሔርን ልታመሰግነው ይገባል። ነፍሳችን ከሁኔታው በላይ ሊመሰገን የሚገባውን እግዚአብሔር ልታመሰግን ጊዜው አሁን ነው። ቅዱሳን ወንድሞች እህቶች ጊዜው አሁን ነው። አሁን ላይ ትውልድ ተስፋው እግዚአብሔር ብቻ ነው። አሁን ላይ ለኔና ለናንተ ተስፋ እግዚአብሔር ብቻ ነው። ድሮም አልገባንም እንጂ መታየት ያለበት እግዚአብሔር ብቻ ነበር። ድሮም አልገባንም እንጂ ተስፋ ልናደርግ የሚገባው በእውቀታችን አልነበረም፣ በችሎታችን አልነበረም፣ በገንዘባችን አልነበረም፣ ወይም በዘመድ አዝማድ በዘር በቋንቋ በወገን አልነበረም። ተስፋ እግዚአብሔር ነው ወገኖች፣ ተስፋ እግዚአብሔር ነው። የእግዚአብሔር ስም የተባረከ ይሁን። ተስፋችን የሆነውን እግዚአብሔርን ማየት የሚችል አይን እንዲከፈትልን እግዚአብሔር ይህንን ጊዜ ወደ እሱ እንድንመለስ ሊያደርግ እንደ አንድ መልካም ነገር የሚወጣው መሳሪያ አድርጎ እንደሚጠቀምበት መመልከት ይገባል። ለዚህ ነው እንግዲህ እኛ ጋር እግዚአብሔር መመስገን ያለበት። ሃሌሉያ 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 ሃሌሉያ። ክብር ላንተ ይሁን የዘላለም አምላክ፣ ክብር ላንተ ይሁን የእስራኤል ቅዱስ፣ ክብር ላንተ ይሁን ጌታ ሆይ። እድሜ የጨመርክልን ኑሮ ያልከን ለዛሬ ያደረስከን እንድናመልክህ እንድናመሰግንህ ትላንት ያለፍንባቸውን መንገዶች እያየን ተጸጽተን ከዚህ በኋላ በምትሰጠን እድልና እድሜ ካንተ ጋር ተስማምተን ለመኖር የምንወስንበት ጊዜ እንዲሆን ጌታ ሆይ ይህ ጊዜ በውሳኔ ካንተ ጋር የመስማማት በውሳኔ ካንተ ጋር የመታረቅ በውሳኔ ራስን ላንተ የመለየት ፊትህን ፈልጎ ክንፎች ጥላ ስር የመኖር ጊዜ እንዲሆንልን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬ መድኃኒቴ ቅዱስ እግዚአብሔር ሆይ እጅህ እኔና ሕዝብህን ትርዳን። እጅህ ምሕረትህ ያሳደረችን ከዚህ በኋላም ጌታ ሆይ በምንራመደው እርምጃ ውስጥ ትምራን። በኢየሱስ ክርስቶስ ስም ዛሬ ኃይልህ ይገለጥልን፣ ጸጋህና መልካምነት ይገለጥልን። እግዚአብሔር ሆይ ዓይኖቻችን ተከፍተው ልናየው የምትፈልገውን ማየት እንድንችል እኔንና ሕዝብን እንድትረዳን እጸልያለሁ። ክብር በሰማይ ክብር በምድር ክብር ከምድር በታች ላንተ ይሁን፣ ከፍ በልልን በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ስሙ ብሩክ ይሁን። ቅዱሳን ወንድሞች እህቶች፣ ይህም መልእክት የምትካፈሉ እንኳን ጌታ እድሜ ጨምሮ ለዛሬ ያደረሰን ስሙ ይባረክ። አለን ዛሬም በየቀኑ ይሄ ጊዜ እስኪያልፍ እግዚአብሔር እንደገና ደግሞ ተሰባስበን እሱን የምናመሰግንበትን እሱን የምናመልክበትን ያንን የለመድነውን የቅዱሳንን ኅብረት መልሶ እስኪሰጠን ድረስ እግዚአብሔር እስትንፋስ ሰጥቶን በሕይወት ካለን በየቀኑ መገናኘታችንን እንቀጥላለን። አነሰም በዛ ይሄንን መልእክት ሼር በማድረግ በዚህ ሰዓት ትውልድ ከያለበት ሊሰማ የሚችልበትን እድል እንድትሰጡት በጌታ ፍቅር ጠይቃችኋለሁ። እንደው አንድ 5 ሰከንድ ልስጣችሁ። ግሩፓችሁ ላይ ሼር አድርጉላቸው፣ ብዙዎች ይስሙት፣ ብዙዎች ይዩት። ተስፋ በተቆረጠበት ጊዜ
ተስፋ በተቆረጠበት ጊዜ ሰው ምንም ተስፋ በማያይበት ጊዜ ተስፋ ማሳየት ያለብን እኔና እናንተ ነን። ሰው ተስፋ በማያይበት ጊዜ ተስፋ ያለው እግዚአብሔር ጋር እንደሆነ ማሳየት የምንችለው እኛ ነን። ይህን ተስፋ ለማሳየት እንድንችል የተገኘውን አጋጣሚ ሁሉ በመጠቀም ትውልድ እውነትን እንዲሰማ ማድረግ አለብን። ትውልድ ወደ እግዚአብሔር እንዲመለስ የእኛን ድርሻ መወጣት አለብን። ቅዱሳን እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ስሙ ብሩክ ይሁን። በእርሱ ሕያዋንን እና እንኖራለን እንንቀሳቀስማለን ተብሎ እንደተጻፈ ዛሬም በሕይወት አለን። ተኝተን ተነስተናል። አሜን። ስሙ ብሩክ ይሁን። ተኝተን ተነስተናል። ወገኖች የሚያሳዝኑ ነገሮች እየሰማን ልብ የሚሰብሩ ነገሮች እየሰማንና እያየን ግን ዛሬም ነግቶልናል። ዛሬም እግዚአብሔር ስሙ ይባረክ። እስትንፋሳችን በውስጣችን አለች። የጌታን ስም እየጠራን ነው። በመከራው ላይ፣ በፈተናው ላይ፣ በጦርነቱ ላይ፣ በወረርሽኙ ላይ፣ በቫይረሱ ላይ ሁሉን የሚችለውን አምላክ ስም እየጠራን ነው። አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራም ረዳታችን ነው ተብሎ እንደተጻፈ ረዳታችንን እየጠራንበት ነው። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም ተብሎ እንደተጻፈ እግዚአብሔር ሆይ ፍርሃታችንን ባንተ ላይ ጣል ነው፣ ጭንቀታችንን ባንተ ላይ ጣል ነው። እግዚአብሔር ሆይ ይህንን የተነሳብንን ጌታ ሆይ ሰዎች ኃያል ነው ብሎ የፈሩትን የሰጉትን ነገር ጌታ ሆይ ወደ አንተ አምጥተን በእግሮች ስር ጣል ነው። በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ ሐሳባችንን፣ ጭንቀታችንን ጌታ ሆይ መናወጣችንን ጌታ ሆይ ምን ሊሆናለው ብለን መፍራታችንን ሁሉ በኢየሱስ ክርስቶስ ስም እንድትወስድልን እጸልያለሁ። በዚህ ሰዓት ጌታ ሆይ ከሁኔታው ይልቅ አንተ ጎልተህ እንድትታይ በምድር ላይ ጌታ ሆይ ማዳን ጎልቶ እንዲታይ፣ ምሕረት ጎልቶ እንዲታይ፣ ከአንተ ጋር የመታረቅ ጊዜ መሆኑ ጎልቶ እንዲታይ እኔንና ሕዝብህን እርዳን። አቤቱ ትውልዱን እርዳ። የዘላለም አምላክ ልዑል እግዚአብሔር ሆይ ይህ ጊዜ ወደ ቤት ጥላ የምንሸሽበት ወደ ክንፎች ጥላ የምንሸሽበት ጊዜ እንዲሆን በኢየሱስ ክርስቶስ ስም እኔና ሕዝብህን እንድትረዳን እጸልያለሁ። ጌታ ሆይ በዚህ ሰዓት አዝነው ያሉትን፣ ቆዝመው ያሉትን ጌታ ሆይ በሐዘን ላይ በልብ ስብራት ላይ ያሉትን፣ በየሆስፒታሉ ተኝተው ጌታ ሆይ በሞትና በሕይወት መሃል እያጣጣሩ ያሉትን በኢየሱስ ስም ጌታ ሆይ ምሕረት ታስባቸው። አቤቱ አንተ የተአምራት አምላክ ነህ፣ የምሕረት አምላክ ነህ፣ ሁሉን የምትችል አምላክ ነህ። በኢየሱስ ክርስቶስ ስም እጅ ትድረስላቸው። እንዲያውቁህ ጌታ ሆይ ዓይኖቻቸው እንዲከፈቱ ልቦናቸው እንዲበራ ጌታ ሆይ በሞት አልጋ ላይ ሆነው ወደ አንተ እንዲጣሩ በእውነት አንተ አለህ። መቼም ወንጌል ያልሰማ ሰው የለም፣ ወንጌል ያልደረሰው ሰው የለም እምቢ ብሎ ካልሆነ በስተቀር። ጌታ ሆይ ያ የሰሙት ቃል ትዝ ይበላቸው፣ ለነፍሳቸው ለስጋቸው ከአንተ ጋር ይስማሙ። በኢየሱስ ክርስቶስ ስም ጌታ ሆይ ንስሐ በምድሪቷ ላይ ይሁን፣ መመለስ በምድሪቷ ላይ ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንዲህ እንዲሆን አብያተ ክርስቲያናት እንድንተጋ፣ ወንድሞች እህቶች እንድንተጋ፣ ፈጽሞ በእውነትና በመንፈስ አንተን መፈለግ እንዲሆን እንድትረዳን በጌታ በኢየሱስ ስም እጸልያለሁ። ክብር በሰማይ ክብር በምድር ክብር ከምድር በታች እግዚአብሔር ለአንተ ይሁን። ከፍ እናረግሃለን፣ እግዚአብሔር ሆይ ከፍ እናረግሃለን። ከሞት ጥላ ምድር ላይ ጌታ ሆይ ከጣሊያን ምድር ላይ ጌታ ሆይ ብዙ ሞት ከተሰማባት ምድር ጌታ ሆይ ብዙ ሐዘን ብዙ ለቅሶ ከተሰማባት ምድር ያንተን ሁሉን ቻይነት እናውጃለን፣ ያንተን አምላክነት እናውጃለን። እግዚአብሔር ሆይ በናዝሬቱ በኢየሱስ ስም ያንተን ጥበቃ እናውጃለን። ጌታ ሆይ ያንተን ርኅራሄ እናውጃለን። አሁንም ተስፋ አለን እንላለን። አሁንም ለምስኪኑ ተስፋ አለው፣ ለጻድቁ ተስፋ አለው፣ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ወንጌል ለሚሮጥ ተስፋ አለው እንላለን። ጌታ ሆይ በኢየሱስ ስም ጣሊያን ትታሰብ፣ በኢየሱስ ስም ኢትዮጵያ ትታሰብ፣ ኤርትራ ትታሰብ፣ በጌታ በኢየሱስ ስም የምድር ዳርቻ ይታሰብ። እግዚአብሔር በየቤቱ ተሸሽጎ ያለው ሕዝብ በምሕረት ይታሰብ። የዘላለም አምላክ ልዑል እግዚአብሔር በሚታየው ሳይሆን ሁሉን በምትችለው በአንተ ላይ ማረፍ እንድንችል እርዳን። ክብር በሰማይ ክብር በምድር ክብር ከምድር በታች ለገናናው አምላካችን ሁሉን ለምትችለው ለአንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን፣ አሜን፣ አሜን። የእግዚአብሔር ስም የተባረከ ይሁን። ወገኖች፣ ወንድሞች፣ እህቶች ቀኑ ስለነጋልኝ ነው ጌታንም አመሰግነው። እድሜ ስለተጨመረልኝ ነው እግዚአብሔርንም አመሰግነው። አዎ ተጨምሮልናል፣ እድሜ ተጨምሮልናል፣ ቀን ተጨምሮ ተሰጥቶናል። እግዚአብሔር ቀን ጨምሮ የሰጠን እድሜ ጨምሮ የሰጠን ልናመልከው እንደሆነ ገብቶናል። መኖራችን እግዚአብሔርን ለማምለክ ነው።
መኖራችን ወገኖቼ እስከዛሬ ምናልባት ሳናመልከው ኖረን ሊሆን ይችላል። እስከዛሬ ሳንታዘዘው ኖረን ሊሆን ይችላል። እስከዛሬ ምናልባት እንደፈለግን ተመላልሰን ሊሆን ይችላል። ግን ልብ በሉ ወገኖቼ፣ እግዚአብሔር እድሜ የጨመረልን ሲፈጥረን ጀምሮ የፈጠረን ሰውን ፈጥሮ ምድር ላይ ያስቀመጠው ሰው እግዚአብሔርን እንዲያመልክ፣ ሰው እግዚአብሔርን እንዲያገለግል፣ ምድሪቷን ደግሞ እንደ እግዚአብሔር ፈቃድ እንዲገዛት ነው፣ እንዲያስተዳድራት ነው። ስለዚህ ቀዳሚው ስራችን ኑሯችን፣ ትዳራችን፣ ስራችን ሳይሆን ቀዳሚው ስራችን አምልኳችን ነው። ቀዳሚው ስራችን ከእግዚአብሔር ጋር ያለን ህብረት ጤናማ መሆኑ ነው። ከእግዚአብሔር ጋር ያለን ህብረት ጤናማ የሚሆነው ከክርስቶስ ቤተ ክርስቲያን ጋር ጤናማ ህብረት ካለን ነው። ለእግዚአብሔር ቃል ጊዜ ካለን ነው። ለጸሎት ጊዜ ካለን ነው። ከወንድሞች ጋር ህብረት ካለን ነው። እንግዲህ ወንድሞች ስል የማወራው ስለ ክርስቶስ ቤተ ክርስቲያን ነው። እውነተኛ ወንጌል ስለሚነገርባት ቤተ ክርስቲያን ነው። የእግዚአብሔር ሰዎች ፈርሃ እግዚአብሔር ያላቸው በቃልና በስራ ምሳሌነት የተሞላበት ህይወት የሚኖሩ የእግዚአብሔር ሰዎች ወዳሉበት ሄደን እግዚአብሔርን ልናመልክ ነው እዚህ ምድር ላይ የምንኖረው። ወገኖቼ ምቾት ብዙዎቻችንን ቸልተኞች አድርጎናል። ምቾት ብዙዎቻችንን ያለ እግዚአብሔር መኖር እንደምንችል እንድናስብ አድርጎናል። ይሄ ዘመናችን ያለው ከፍተኛ ችግር፣ በአውሮፓውያን ላይ ያለው ችግር አውሮፓ ውስጥና በምዕራቡ ዓለም ውስጥ በተለይ ደግሞ አደጉ በሚባሉ አገሮች ውስጥ የምንኖር ሰዎች ያለብን ችግር ቢኖር ያለ እግዚአብሔር መኖር የምንችል መስሎናል። ገንዘባችን ሁሉን መስራት የሚችል፣ እውቀታችን ሁሉን መስራት የሚችል፣ ካለን ነገር የተነሳ ሁሉ በሁሉ የሆን መስሎናል። አይደለም፣ የምንኖረው እግዚአብሔርን ልናመልክ ነው። ቅዱሳን ወንድሞች እህቶች፣ ንስሐ እንግባ። እግዚአብሔርን ማምለክ በሕይወታችን አንደኛ፣ ሌላው ነገር ደግሞ እንደ እግዚአብሔር ፈቃድ ሁለተኛ ሶስተኛ ተደርጎ መቀመጥ አለበት። ለዚያውም አንደኛ ሁለተኛ ብለን የምናስቀምጣቸውን ነገሮች ከጌታ ቀጥሎ በእግዚአብሔር እውቀት ላይ ተመስርተን ካልሰራናቸው ያጠፉናል። ይሄ ነው እየሆነ ያለው። ሰሞኑን የምናያቸው ኃያላን ናቸው የተንበረከኩት። ሰሞኑን የምናየው አዋቂዎች ናቸው፣ እውቀታቸው ሄደው አንድ ቦታ ላይ የቆመባቸው። ከዚህ በላይ መሄድ አልቻለም እውቀታችን፣ ከዚህ በላይ መፍትሄ ልንሰጥ አልቻልንም። እያየን ሰው በእጃችን እያለቀ ነው ብለው እያለቀሱ ነው። እያየን መፍትሄ አጣን፣ እንደማንችል አየነው፣ ውስኖች እንደሆን አየነው። ችሎታችንም እውቀታችንም እስከ የሚባል እንዳለው አየነው ያሉት ሰዎች ዛሬ እስከ ዛሬ ግን መኖር በእውቀት ነው ብለው ነበር። መኖር ያለ እግዚአብሔር ይቻላል ብለው ነበር። መኖር ማለት የሚፈልጉት ነገር በእጅና በደጅ ሲሆን ነው። እግዚአብሔር የሚያስፈልገው ለድሆች ነው። እግዚአብሔር የሚያስፈልገው ለምስኪኖች ነው። እግዚአብሔር የሚያስፈልገው ላልተማሩ ነው። እግዚአብሔር የሚያስፈልገው ላልሰለጠኑ ነው ብለው ነበር። ወገኖቼ እግዚአብሔር ነው እያኖረን ያለው። የሚያኖረን ደግሞ ለማቴሪያል አይደለም፣ ለቁሳቁስ አይደለም። የሚያኖረን መጀመሪያ ልናመልከው። ስለዚህ ምን ያህል መኖሬ አንተን ላመልክ ነው ብለን ቃል ገብተን ይሆን? ይሄ ሰሞን እንኳን ምን ያህል ቆም ብለን ራሳችንን እንድንመረምር አድርጎን ይሆን? ይሄ ሰሞን ይሄ የምናየው መቅሰፍት፣ ይሄ የምናየው ቸነፈር ምን ያህል እግዚአብሔርን ወደ መፍራት መልሶናል? ማለዳ ስነቃ መኖሬ ጌታዬ አንተን ላመልክ ነው እያልኩ ነቃው። ገና ስነቃ ወደ አእምሮዬ የመጣው ነገር ቢኖር ጌታዬ እድሜ ጨመርክልኝ ዛሬ፣ አንተ በንግግሬ፣ አንተ በጨዋታዬ፣ አንተ በስራዬ፣ አንተ በማስበው በማደርጋቸው ነገሮች ውስጥ እንድትመለክ ነው እያልኩ ነው የነቃሁት። ምክንያቱም የተጨመረልኝ እድሜ እንዳመልከው ነው። ማምለክ ደግሞ ከእያንዳንዷ እንቅስቃሴያችን ጀምሮ፣ ትናንሽ ከምትባለው እንቅስቃሴያችን ጀምሮ አኗኗራችን ሁሉ የእግዚአብሔርን ፈቃድ እየተከተለ እግዚአብሔርን የሚያከብር ሆኖ መገኘቱ ነው። ቅዱሳን ወንድሞች እህቶች፣ ዛሬ ቀን የተጨመረላችሁ ከእንግዲህ በኋላ የምትኖሩትን ኑሮ ለእግዚአብሔር እንድትኖሩ ቃል እንድትገቡ ነው። እስከ ዛሬ የኖራችሁትን ኑሮ በመኖር እንዳትቀጥሉ ነው፣ እንዳንቀጥል ነው። እስከ ዛሬ የኖርነው ለራሳችን ነበር። አሁን በዚህ በመከራ ጊዜ እንደገና ከጌታ ጋር እንስማማና ከጌታ ጋር መኖር እንቀጥል። ለሱ በኖርን ቁጥር ኑሯችን እኛንም ይጠቅማል፣ ሌሎችንም ይጠቅማል፣ እግዚአብሔርን ያከብራል። ለእኛ በኖርን ቁጥር እየጠፋን ነው። ለዚህ ነው ጌታ ሲናገር ምን አለ? ከእኔ ጋር ያላከማቸ ይበትናላል። ከእኔ ጋር የማያከማች ሰው ይበትናላል። እያከማቸ ሊመስለው ይችላል ሰው
ለማከማቸት ነው። ለአምልኮ ጊዜ የሌለው፣ ለጸሎት ጊዜ የሌለው፣ በእግዚአብሔር ፊት ለመቀመጥ ጊዜ የሌለው ሰው ለማከማቸት ብሎ ነው። የተከማቸው ነገር እኮ ምንም አልሰራም። አሁን ልብ በሉ ወገኖች፣ ምንም እንኳን እነዚህ ነገሮች አስፈላጊዎች ቢሆኑ መጀመሪያ ልናከማቸው የሚገባን ሀብት ግን የጌታ መሆንን ነው። መጀመሪያ ሀብታችን፣ መጀመሪያ መተማመኛችን፣ መጀመሪያ መደገፊያችን ጌታችን መሆን አለበት። ስለዚህ መኖሬ አንተን ላመልክህ ነው፣ መኖሬ ጌታ ሆይ ለአንተ ክብር ልኖር ነው፣ መኖሬ ፈቃዴን ልከተል ሳይሆን ፈቃድህን በምድር ላይ ላደርግ ነው የሚል ውሳኔ ከወሰንን እግዚአብሔር ይህን የመከራ ጊዜ ያሳልፈናል። እግዚአብሔር ይህን የፈተና ጊዜ ያሳልፈናል። እግዚአብሔር ይህንን የሞት ጥላ ጊዜ ያሳልፈናል። ግን ቃል መግባት ይፈልጋል። ግን መለወጥ ይፈልጋል። ግን ንስሐ መግባት ይፈልጋል። የምናደርገው ደግሞ ከልብ እንዲሆን ጌታ ይፈልጋል። እናንተ በእኔ ልብ ውስጥ ያለውን አታውቁትም፣ እኔ በእናንተ ውስጥ ያለውን አላውቅም፣ ከምናገረው በቀር የምትረዱት ነገር የለም ውስጥ ያለውን። እግዚአብሔር ግን እኔም ሆንኩ እናንተ የምናስበውንም ሆነ የምንናገረውን ቃል የምንገባውን ነገር ያያል፣ ይሰማል። ስለዚህ ቃል ስንገባ ከእንግዲህ በኋላ የምኖረው ለአንተ ይሆናል፣ እግዚአብሔር ሆይ ይህን መከራ አሳልፈህ እንድኖር ፈቅደህልኝ የነበረውን እድሜ መጠን እንድኖረው እርዳኝ። በኖርኩ ቁጥር ለአንተ ኖሬ ስሰበሰብ ደግሞ ይዤ ወደ አንተ የምመጣው ፍሬ ያለበት ሰው አድርገኝ ልንለው ይገባል። ፍሬ ልትሄዱ ብዙ ፍሬ ልታፈሩ ለዚህ ሸንኳችሁ አለ። ግን ባለንበት ምን አይነት ፍሬ ነው እያፈራን ያለ ነው? ባለንበት ማህበረሰብ መካከል፣ ባለንበት ቤተ ክርስቲያን ውስጥ፣ ባለንበት አካባቢ ምን አይነት ፍሬ ነው እያፈራን ያለ ነው? አሁን ነው እኮ ቆም ብሎ ራስን ማሰብ። አሁን ነው እኮ ቆም ብሎ ራስን መመርመር። እኔ ምን እያፈራው ነው የኖርኩት? እንደው ብጠራ ጌታ ፊት ይዤ የሚሄደው ነገር አለኝ ወይስ እየተሸማቀቅኩ ነው የሚሄደው ባዶ እጄን? እንዲያውም የጌታን ፊት ለማየት የማፍር ነኝ። ምክንያቱም ከእሱ ጋር ያለኝ ህብረት ተቋርጧል። ከቅዱሳን ጋር ያለኝ ህብረት ተቋርጧል። ፈራህ እግዚአብሔር የለብኝም። በድብቅ የምለማመደው ነገር አለ። የአደባባይና የጓዳ ህይወቴ የተለያየ ነው። እንዴት ፊቱን ያለው እያል የምንኖር እንሆን? መስማማት አሁን ነው። ቀን ሳለ እንስማማ፣ እድሉ ሳለ እንስማማ፣ ሳይመሽብን እንስማማ፣ መንገዱ ሳይዘጋ፣ የምህረት ደጅ ሳይዘጋ፣ ሞት መጥቶ ከስፍራ ሳይወስደን፣ ህይወታችን ውስጣችን እያለች ከጌታ ጋር እንስማማ። ትላንት ከትላንት ወዲያ የሰማናቸው በሰማን ቁጥር ልባችንን የሚሰብሩት ዜናዎች ሰዎች ከወላጆቻቸው ጋር ከቤተሰቦቻቸው ጋር ደህና ሰንብት ደህና ሰንብቺ የመባባል እድል ሳያገኙ እጅ ለእጅ ተጨባብጠው እንኳን እወድሃለሁ እወድሻለሁ ሳይባባሉ እየሞቱ ያሉበት ዘመን፣ ሰው ለንስሐ እድል ያጣበት ዘመን፣ ሰው ለንስሐ አቤቱ እግዚአብሔር ሆይ ማረኝ ብሎ ለማለት እድል ያጣበት ዘመን ላይ እኛ በህይወት ያለነው በንስሐ ከጌታ እንስማማና ስንኖር ለጌታ እንኖራለን። ስንሰበሰብ ወደ አምላካችን እንሰበሰባለን። ማንፈራ እንሆናለን። ጊዜው አሁን ነው ቅዱሳን፣ ጊዜው አሁን ነው ቅዱሳን። በይሉኝታ እንያዝ፣ ዙሪያችንን አንመልከት። ምሳሌያችን ልናየው የሚገባ ከፊት እየሄደ ተከተሉኝ ያለን ጌታ ነው። ብዙዎቻችን በብዙ ነገሮች አዝነንና ተሰነካክለን የተቀመጥን ልንሆን እንችላለን። በሰው ላይ ያየነው ነገር የሚያሳዝን ሊሆን ይችላል። በጌታ ላይ ያየነው የሚያሳዝን አይደለም። መታየት ያለበት የህይወታችን ጌታ እንጂ በሰው ላይ ያየነው አይደለም። በሰው ላይ ያለውንማ ካየን በጌታም ዘመን ክፉ የሰሩ ለክርስትና መሰደብ ምክንያት የሆኑ ለሰው መሰናከል ምክንያት የሆኑ ብዙ ነበሩ። ጌታም ተናግሯል፣ አንድ ሰው ከምታሰናክል ይልቅ በአንገት ላይ የወፍጮ ድንጋይ ታስሮ ወደ ባህር ጥልቅ ብትጣል ይሻልሃል ያላቸው ሰዎች ነበሩ ጌታ በነበረበት ዘመን። ነገር ግን በዚያው የሚያሰናክል ነገር ባለበት ዘመን ውስጥ ሐዋርያቱ ደቀ መዛሙርቱ ጌታን እንጂ አሰናካዮቹን አላዩም። ዛሬም የእግዚአብሔር ቃል እያለን መንፈስ ቅዱስ እያለን እውነተኞች የእግዚአብሔር ልጆች ወንዶችና ሴቶች የእግዚአብሔር ልጆች እያሉን ዙሪያችንን መመልከት የለብንም። የእምነታችንን ጀማሪና ፈጻሚ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በእምነት በትዕግስት እንሩጥ የተባለው ለዛ ነው። ባንሮጥ የምንጎዳው እኛ ነን። ከጌታ ጋር ባንስማማ የምንጎዳው እኛ ነን። ከዚህ የተነሳ እርምጃችን በሙሉ ውሳኔያችን በሙሉ እግዚአብሔርን በመፍራትና በማወቅ ላይ እየተመሰረተ ሊሆን ይገባል። እድሜ የተጨመረልን ጌታን እንድናመልከው ነው። መኖሬ ጌታ ሆይ አንተን ላመልክ ነው። መኖሬ ጌታ ሆይ ከእንግዲህ በኋላ እጆቼን ወደ አንተ አንስቼ
ልቤንና እጄን ወደ አንተ አንስቼ ልብና ኩላሊትን ለምትመረምረው ለአንተ ታማኝ ሆኜ ልኖር ነው በለውት። ዛሬ እሱ ጋር ያለው ሚስጥሩ፣ እሱ ጋር ያለው ፈውሳችን። እስራኤል ፈውሷ ወደ እግዚአብሔር ስትመለስ ነበር። ተሰዳ እንኳን ተጨንቃ እንኳን በጠላት ምድር ላይ ሆና እንኳን እስራኤል ካለችበት ወደ እግዚአብሔር ተመልሳ ስትጮ ፈውስ ይሆን ነበር። ስንመለስ ወደ እግዚአብሔር ፈውስ ይሆናል። ሰው የሚመለሰው በስጋው መሆን የለበትም። ሰው የሚመለሰው በአካሉ መሆን የለበትም። መጀመሪያ ሰው መጀመሪያ የሚመለሰው ከልቡ መሆን አለበት፣ በልቡ መሆን አለበት። ልቡን ለእግዚአብሔር መስጠት መቻል አለበት። የመጀመሪያው ስራ ይሄ ነው። ሰው ከልቡ ከተመለሰ፣ ሰው ራሱን ለጌታ ከሰጠ፣ ሰው ቅድስና ለእግዚአብሔር ብሎ ካለ፣ ሰው የምኖረው ለእኔ አይደለም ለጌታ ነው ብሎ ከወሰነ፣ እግዚአብሔር የፈውስ እጁ አላጠረም። ቅዱሳን አላጠረም። ወንድሞች ደክመን ቤታችን ያለን፣ ዝለን ቤታችን ያለን፣ እከሌ አሰናከለኝ፣ እከሊት አሰነካከለችኝ ያልን የማያሰናክል ጌታ አለ። እሱን እኒና ከእሱ ጋር ከልብ እንስማማ። በመሰረቱ ሳትሰናከሉ ሳትፈተኑ ውጣ ውረድ ሳይገጥማችሁ ወደፊት ትሄዳላችሁ አልተባለም፣ አልተባለም፣ አልተጻፈም። የተጻፈው የጻድቃን መከራቸው ፈተናቸው በምድር ላይ ብዙ ነው፣ እግዚአብሔር ግን ከሁሉም ያድናቸዋል ነው የተባለው። በሌላ አማርኛ ብዙ ውጣ ውረድ አለ፣ ከጌታ የተጣበቀ ያልፈዋል። ብዙ ፈተና አለ፣ ብዙ ከፍታ ዝቅታ አለ፣ ጌታን የያዘ ያልፋል። ስለዚህ አሁን ይሄ ጊዜ ቅዱሳን በያለንበት ልናደርገው የሚገባ ራሳችንን መርምረን ከጌታ ጋር መጣበቅ፣ ሌሎች ከእግዚአብሔር ጋር እንዲጣበቁ እግዚአብሔርን እንዲፈሩ እድሉን መስጠት፣ ማጽናናቱን መስጠት፣ የንስሐ እድሉን መስበክ ነው ያለብን፣ ማስተላለፍ ነው ያለብን። ይሄ ከሆነ የእግዚአብሔር የምህረት ደጆች አልተዘጉም፣ የእግዚአብሔር የይቅርታ እጁ አላጠረም፣ እግዚአብሔር ጣሊያንን ይምራል። አያችሁ፣ ሞት ሰው እየጠረገ ባለበት ምድር፣ ሞት ብዙዎችን በደርዘን እየወሰደ በብዛት እየወሰደ ባለበት፣ ሰው ሁሉ ደንግጦ ምን ይሆን ቀጣዩ በሚልበት ምድር ላይ በሕይወት እንድንኖር ፈቅዶ የለም። አሁንም እግዚአብሔር ለቀረው እንዲራራ፣ መቅሰፍቱ እንዲከለከል የእግዚአብሔርን ፊት በንስሐ እንፈልግ። ንስሐ ውጪ ላሉት አይደለም የሚያስፈልገው፣ መጀመሪያ ውስጥ ላለ ነው። መጀመሪያ የእግዚአብሔር ስም ተጠርቶብን የተጠራብን ስምና የምንኖረው ኑሮ ላልተስማማ ነው ንስሐ የሚያስፈልገው። የተሸከምነው ስምና የምንኖረው ኑሮ አልተጣጣመም። እግዚአብሔር ሲመለከተው ስም እንጂ ሕይወት የለንም። ይሄ ግልጽ ነው። ይሄ ሲስተካከል እግዚአብሔር በቤተ ክርስቲያን በኩል ለምድር ፈውስ ሊያደርግ አይደል እንደ ቃል የገባው? በቤተ ክርስቲያን በኩል ሕይወትን ሊሰጥ አይደል እንደ ቃል የገባው? በሰማያዊ ስፍራ ላሉ፣ በአየር ላይ ላሉ፣ በምድር ላይ ለሚንቀሳቀሱ የጨለማ ኃይላት እንኳን ምስጢራትን የሚገልጽበት ፈውሱን የሚያስተላልፍባት ቤተ ክርስቲያን እሷ የሚገባትን ሕይወት ካልኖረች እንዴት ነው ፈውስ ለዓለም የሚጠበቀው? እንዴት ነው ዓለም ንስሐ እንድትገባ የሚጠበቀው? መጀመሪያ ንስሐ መግባት ያለብን እኔና እናንተ ነን። መጀመሪያ ክርስቲያን ነኝ የሚለው ማህበረሰብ ነው ንስሐ መግባት ያለበት። መጀመሪያ በእግዚአብሔር ቃል ላይ ተመስርቶ መኖር ሲገባው በፈቃዱ የተመላለሰውን በማይሻረው የእግዚአብሔር ቃል ከትንቢት ይልቅ በጸናው የእግዚአብሔር ቃል መመራት የሚገባው ማህበረሰብ ትውልድ ከትንቢት ይልቅ የሚቀበለው ሌላ አግኝቶ ከእግዚአብሔር መንገድ ከመውጣቱ የተነሳ ንስሐ መግባት አለበት። ንስሐችን የሚጀምረው እግዚአብሔር በተጻፈው ቃሉ መሰረት አልተመለከም፣ እኛ ጋር አልተመለከም፣ እኛ ክርስቲያኖች ጋር። እኛ ነን እንዲያውም ከሌሎቹ ይልቅ እግዚአብሔርን የተዳፈር ነው። እነሱ ሳያውቁትም እንበል እኛ እኮ እግዚአብሔርን እናውቋለን እያልን ነው። አንተ ሌላውን የምትሰብክ ራስን አትሰብክምን? አትስረቅ የምትል ትሰርቃለህን? አታመንዝር የምትል ታመነዝራለህን? እያለ የእግዚአብሔር ቃል የእግዚአብሔር ስም በእናንተ ሰበብ በአሕዛብ መካከል ይሰደባል ተብሎ እንደተጻፈ ተመልከቱት። ዛሬ ኢንተርኔቱ፣ ዩቱቡ፣ ፌስቡኩ ሁሉ የእኛ የክርስቲያኖች ስድብ ነው። በክርስትና ስም የተጠሩ ሰዎች የሚሰደቡበት ነው። ጉዳቸው ነው እየተባለ ጉዳጉድ የሚወጣበት ነው። ይሄን ጉድ ደግሞ ትላንት ከትላንት ወዲያ በነበሩን አገልግሎቶች ለመናገር ሞክሬያለሁ። እኛም ብዙ ዘመን እያየን እግዚአብሔር ሆይ ወዴት ነህ እያልን ያለቀስንበት ነው። ወዴት ነህ ጌታ ሆይ? ሰዎች ተዳፈሩ። ሰዎች እግዚአብሔርን በፊታቸው አላደረጉትም፣ አልፈሩትም። ትውልዱም ደግሞ ማንን መስማት እንዳለበትና እንደሌለበት ለይቶ አላወቀም። እግዚአብሔር ሆይ ወዴት ነህ ስንል ነበር። ስለዚህ እኛ ነን መጀመሪያ ንስሐ መግባት ያለብን። እኛ ነን ቅዱሳን ወንድሞቼ እህቶቼ መጀመሪያ ንስሐ መግባት ያለብን። ስለዚህ ንስሐው የሚጀምረው ከእኔና ከእናንተ ከክርስቲያኖቹ ይሁን።
ንስሐው መመለሱ የሚጀምረው በስሜ የተጠሩት ህዝቤ ነው እኮ የተጻፈው። በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ነው የተጻፈው። የማያውቁኝ ንስሐ ሲገቡ አይደለም። በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከኃጢአታቸው ቢመለሱ። መመለስ ያለብን እኛ ነን። መመለስ ያለብን እኛ ነን። እንመለስ ወደ እግዚአብሔር ቃል፣ እንመለስ ወደ እግዚአብሔር መንፈስ። እንሁን እውነተኛ፣ እንሁን ከልባችን ላዳነን ጌታ ታማኞች። ይሄ ከሆነ እግዚአብሔር ፈውስ ያመጣል። ይሄ ከሆነ እግዚአብሔር በምድር ላይ ልናመልከው ብንሰበሰብም ወደ እሱ ልንሰበሰብ ያለ ስጋት፣ ያለ ፍርሃት፣ ያለ ጭንቀት ሞትን እንኳ ሳንፈራ መሄድ የምንችለው እኮ አሁን ብዙዎቻችን ሞት እየፈራን ነው። እውነት ነው፣ እየፈራን ነው። አንፈራም ማለት አይቻልም። በስጋ ውስጥን ያለ ነው። ሞት የሚባለው ነገር ያስፈራ ያስፈራ። ይህንን የሚክድ ሰው ካለ ውሸታም ነው። ሞት ያስፈራል። ይህን ደግሞ ከእግዚአብሔር ቃል አይተናል። ከእግዚአብሔር ቃል ስንመለከት ባለፉትም ጊዜያት በተደጋጋሚ ይህን ሀሳብ አንስቻለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን በጌቴሰማኒ በጸለየ ጊዜ ብትወድስ ይህችን ጽዋ ከኔ ትለፍ ብሎ ጸልዋል። ይሄ ማለት ሞት ያስፈራል ማለት ነው። ስቃይ ያስፈራል፣ ደዌ ያስፈራል፣ መከራ ያስፈራል። ወደማያስፈራው ዓለም የማይፈራውን አካል ለብሰን እስክንገባ ድረስ በምድር ላይ ሰውን የሚጎዱ ነገሮች እኔና እናንተንም ያስፈሩናል። ይሄ እውነት ነው። ግን ፍርሃታችንን የምናሸንፍበት ነገር ውስጣችን ሊኖር ይገባል። ፍርሃትን የሚያሸንፈው በእግዚአብሔር ላይ ያለን እምነትና ከእግዚአብሔር ጋር ያለን ግንኙነት ጤናማ ሲሆን ነው። ሰው ከእግዚአብሔር ጋር ያለው ግንኙነት ጤናማ ካልሆነ በእግዚአብሔር ላይ ያለው እምነት መሰረት የሌለው ስለሚሆን ለፍርሃት የተጋለጠ ይሆናል። ለጭንቀት የተጋለጠ ይሆናል። ተጨንቆ ዞር ብሎ የሚያየው አምላክ የለውም። ፈርቶ ፍርሃቱን አሳልፎ የሚሰጠው አምላክ የሌለው ይሆናል። አዎ እኛ ክርስቲያኖች እንፈራለን። ፍርሃታችንን ግን የሚቀበለን የሚያነሳልን ተስፋ የምናደርገው ጌታ ሆይ አስፈርቶኛል አንሳልኝ ከምንለው ጌታ ጋር ከእሱ ጋር ተስማምተናል ወይ ነው ጥያቄው። ያለ ንስሐ ከዚህ ጌታ ጋር መስማማት አይቻልም። ያለ ንስሐ ከዚህ አምላክ ጋር መስማማት አይቻልም። እግዚአብሔር ቅዱስ ነው። ቅዱሱ እግዚአብሔር ልጆቹ ቅዱሳን እንዲሆኑ ይፈልጋል። ቅዱሱ እግዚአብሔር በቅዱሳን ልጆች ነው የሚመለከው። ቅዱሱ እግዚአብሔር አመፀኛ ልጆች የሉትም። ቅዱሱ እግዚአብሔር የማይታዘዙ ልጆች የሉትም። ለዚህ ነው የእግዚአብሔር ቃል ሲናገር እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። እንደተወደዱ ልጆች እግዚአብሔር ሲመለከታቸው የምወዳቸው ሊላቸው እንደሚፈልግ ልጆች ወላጆቻቸውን በመታዘዝ በጽድቅና በቅድስና በመኖር እንደሚያስደስቱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ስለዚህ ቅዱሱ እግዚአብሔር ቅዱሳን ልጆች ይፈልጋል። ቅዱሱ እግዚአብሔር እያሳበቡ ስጋ ደካማ ነው መንፈስ ግን ተዘጋጅታለች እያሉ ኃጢአትን እንደ እንጀራ የሚበሉ እንደ ውሃ የሚጠጡ አይፈልግም። ቅዱሱ እግዚአብሔር የሚፈልገው ከነ ድካማቸው በእግዚአብሔር ፊት ወድቀው ማረኝ ብለው ከዛሬው ስህተት እየተማሩ ነገን እግዚአብሔርን ወደ መምሰል የሚያድጉ ልጆች ነው የሚፈልገው። ጥሪያችን ራሱ ሲናገር ምንድን ነው የሚለው? ወደ ክርስቶስ ፍጹም ሙላት እናድግ ዘንድ ይላል። በየቀኑ ማደግ ያለብን ክርስቶስን ወደ መምሰል እንጂ በየቀኑ ማደግ ያለብን ራሳችንን ወደ መምሰል፣ ዓለምን ወደ መምሰል ወይም ሰበብና ምክንያት እየደረደርን ድካማችንን ወደ መሸፈን መሆን የለበትም። ይሄ ነው ንስሐ ልንገባበት የሚገባ ጉዳይ እንደ ክርስቲያን። ብዙዎቻችን ድካማችንን ለመሸፈን ነው የእግዚአብሔርን ቃል የምንጠቅሰው። የሚያበረታንን የመጽሐፍ ቅዱስ ክፍል ሳይሆን ክርስቶስን ወደ መምሰል የሚወስደንን የመጽሐፍ ቅዱስ ክፍል ሳይሆን እነ ጳውሎስ ደከሙ የተባለበትን ወይም እነ አብርሃም ደከሙ እነ ዳዊት ደከሙ የተባለበትን ያን ክፍል ነው መጥቀስ የምንፈልገው። ይሄ ደግሞ ቀስ በቀስ መንፈሳዊ ሕይወታችንን እየሸረሸረ ፍቅራችንን እየሸረሸረ ለጌታ ያለንን ታማኝነት እየሸረሸረ አሁን ምን አይነት ውጤት እንዳመጣ ሁላችን እያየ ነው። ለዚህ መፍትሄው እግዚአብሔር በደልን የሚቆጥር አምላክ ስላልሆነ ለዚህ መፍትሄው በንስሐ ወደ እግዚአብሔር መመለስ ነው። ለዚህ መፍትሄው ምሕረት ብዙ ነው እግዚአብሔር ሆይ በእጅ ልውደቅ ብሎ ማለት መቻል ነው። ቅዱሳን ወንድሞቼ እህቶች፣ ለምን መድኃኒት እያለን መድኃኒት እንደሌለን እንሆናለን? ለምን ተስፋ እያለን ተስፋ እንደሌላቸው እንሆናለን? እግዚአብሔር አምላክ ለእኔም ለእናንተም
የልቦናችንን አይን ያብራልን። ሰምተን አንገታችንን ምናደነድን እንዳንሆን፣ ሰምተን ልባችንን እንደ ድንጋይ የምናጠጥር እንዳንሆን። ሰምተን ይልቁኑ ዳዊት እግዚአብሔርን በጣም በድሏል። ከእግዚአብሔር ቃል እናነባለን። በጣም በድሏል። ከሱ የማይጠበቅ ነገር አድርጓል። ከአንድ ንጉሥ እግዚአብሔር ከአመድ ከትቢያ አንስቶ ከእረኝነት አንስቶ ቤተ መንግሥት ካስገባው ሰው የማይጠበቅ ነገር አድርጓል ዳዊት። እኔና እናንተም እግዚአብሔር ከየት እንዳነሳን ብናስብ ኖሮ ዛሬ የምንኖረውን አይነት ኑሮ ባልኖርን ነበር። ልብና ኩላሊታችንን ሲመረምር ጌታ የምናፍርበት የምንሸማቀቅበት ነገር እንዳይገኝብን እናደርግ ነበር። አንድ ቦታ ላይ ዳዊት ያንን ማሰብ ዘነጋ። ከየት እግዚአብሔር እንዳነሳው ዘንግቶ ቤተ መንግሥት ሲገባ በእሱ እጅ ሁሉ ነገር መሆን እንደሚችል ማሰብ ሲጀምር እሱ በስልጣኑ ኃጢአቱን መሸፈን እንደሚችልና እንደ ንጹህ መቀጠል እንደሚችል አስቦ አንድ ነገር ማድረግ ሲጀምር እግዚአብሔር ነቢዩን ወደሱ ላከ። ነቢዩ አናግሮት ሲጨርስ እንዲህ ያደረገው ሰው ይሄ ሰው የሞት ሰው ነው ብሎ አለ ዳዊት። ወዲያው ነቢዩ ምን አለ? ያ ሰው አንተ ነህ አለው። ያ ሰው አንተ ነህ፣ እግዚአብሔር ከእረኝነት አነሳህ፣ እግዚአብሔር የጠላትህን ቤት አሳልፎ ሰጠህ፣ እግዚአብሔር በሄድክበት ሁሉ መከናወን ሰጠህ፣ እግዚአብሔር በሄድክበት ስፍራ ሁሉ ድል ሰጠ፣ ጠላቶችን የምትመታ ሆንክ፣ መከናወን የተሰጠ ሆንክ። ውጣ ውረድ ቢኖርም ውጣ ውረዶች በሙሉ በስኬት አለቁ፣ ስኬት ላይ አደረሱ። ነገር ግን በተሳካህ ጊዜ እግዚአብሔርን ረሳኸው፣ ውለታ የዋለልህን ረሳኸውና ያለህን ስልጣን እግዚአብሔርን ለማክበር ሳይሆን ራስህን ለማክበር ተጠቀምክበት፣ በድልሃል እግዚአብሔርን ሲለው ያደረገው ነገር ዛሬ እኔና እናንተ እንድናደርገው እመኛለሁ። ወዲያው ዳዊት ያደረገው ነገር ምንድን ነው? እግዚአብሔርን በድያለሁ ብሎ ወደቀ ይላል። ወገኖቼ እግዚአብሔርን በድያለሁ ብለን የምንወድቅ ያድርገን ጌታ። እግዚአብሔር ሆይ በድያለሁ ገብቶኛል የሚል ስህተታችንን ለመሸፈን ሳይሆን፣ ድካማችንን ለመሸፈን ሳይሆን፣ ጉድለታችንን ሸፍነን ያው ሆነን ለመቀጠል ሳይሆን፣ ከእግዚአብሔር ጋር ያለንን ኅብረት አስተካክለን ለመቀጠል የተሰበረ ልብ ይስጠን ጌታ። ለንስሐ የተዘጋጀ ልብ ይስጠን ጌታ። ወገኖች ዳዊት እግዚአብሔርን በድያለሁ አለ፣ ወደቀ ይላል፣ ንስሐ ገባ ይላል። አመድ ነስንሶ ከአልጋው ላይ ወርዶ በእግዚአብሔር ፊት ወደቀ ይላል። ከዛ በኋላ ያለውን የእግዚአብሔር ቃል ክፍል ስለ ዳዊት ስትመለከቱ የምታገኙት ምንድን ነው? እግዚአብሔር በባሪያው አማካይነት እግዚአብሔር ኃጢአትህን ትቶልሃል አለው ይላል። ኃጢአትህ ተሰረየችልህ። ምንም እንኳን ትላንት የተሰራው ኃጢአት አንዳንድ ኮንሲኩዌንሶች ቢኖረው፣ አንዳንድ የሚያስከፍልህ ዋጋ ቢኖርም እንኳን ነገር ግን እግዚአብሔር ኃጢአትህን ሽሮልሃል። እንደገና ያለውን ሕይወትህን ከእግዚአብሔር ጋር ተስማምተ ኑር ሲለው እናያለን። ወገኖቼ ንስሐ ማለት የትላንቱን ኃጢአት ተረድቶ አውቆ በደላችንን ለይቶ አውቆ በዚያ እግዚአብሔርን እንደበደልን ተረድቶ ተጸጽቶ ከልብ ይቅርታ ጠይቆ ያንን ትቶ እግዚአብሔር የሰጠንን አዲሱን እድል ከእግዚአብሔር ጋር በመስማማት ቃል ኪዳንን አክብሮ ወደፊት መራመድ። ይሄ ነው አሁን የሚያስፈልገው በዚህ ጊዜ። ይሄ ነው ይሄ ሁለት ነገር ይጠቅመናል። አንድ ብንኖር ለእግዚአብሔር እንድንኖር ከዚህ በኋላ የተሰጠንን እድሜና ጊዜ የቀረንን በምድር ላይ የምንኖርበትን ጊዜ እንደሚገባ ለእግዚአብሔር ክብር እንድንጠቀምበት ያደርገናል። ሁለተኛ ብንሰበሰብ ወደ አባታችን እቅፍ ለመሄድ የተዘጋጀ ሰው ያደርገናል። መቼም ላንሰበሰብ እዚህ የምንኖርነን ብለን ቆጥረን አናውቅም። አለ ጊዜ መሰብሰቡን ጠላ ነው እንጂ መሰብሰብ ወደ አባታችን መሄድ ነው። ግን ሰው ሲሰበሰብ እኮ ተዘጋጅቶ መሆን አለበት። በብሉይ ኪዳን ዘመን ነቢያት በዛን ዘመን የነበሩትን ነገስታት ሲያስጠነቅቁ በል እንግዲህ አተርፍምና ቤትህን አዘጋጅ፣ ንብረትህን አዘጋጅ፣ ማድረግ የሚገባህን ነገር አድርግ ይሉ ነበር። በሌላ አማርኛ ሰው ከመሰብሰቡ በፊት መዘጋጀት አለበት ይላሉ። ምድር ላይ ያለ ዝግጅት፣ አንዳንድ ጊዜ የማውረስ ዝግጅት፣ ሀብትን የማከፋፈል ዝግጅት፣ ስልጣንን አሳልፎ የመስጠት ዝግጅት፣ ይሄ የምድሩ ሲሆን፣ ሁለተኛው ዝግጅት ደግሞ የነበረው ምንድን ነው? ሰዎችን ወደ አምላካቸው ወደ እግዚአብሔር ከመሰብሰባቸው በፊት በንስሐ ከእግዚአብሔር ጋር እንዲታረቁ የማድረግ ዝግጅት ነው። ስለዚህ አሁን ሰሞኑን ያየናቸው እነዚህ የሞት መቅሰፍት በምድር ላይ መጥቶ የወሰዳቸው ሰዎች ዝግጅት አላደረጉም፣ አልተስማሙም፣ ከእግዚአብሔር ጋር አላዩም ቤተሰቦቻቸውን።
የሚያለቅሱ ዶክተሮች ነው የምታዩት፣ የሚያለቅሱ ነርሶች ነው የምታዩት፣ የሚያለቅሱ የፖሊስ ሰራዊት አባላት፣ የጸጥታ አስከባሪዎችን ነው የምታዩት። ያለ ዝግጅት መወሰድ እንኳን እንዳይኖር ይጠቅማል። ሰው በንስሐ ከእግዚአብሔር ጋር መስማማቱ ወይም መተባበሩ፣ በንስሐ ከአምላኩ ጋር መታረቁ ጥቅም ለራሳችን ነው ወገኖቼ። የሚጠቅመንን አንግፋ። ብዙ የምንፈልገውን አይነት ነገር ሰምተናል። ሰዎች የምንፈልገውን ነግረውናል። መስማት የምንፈልገውን የእግዚአብሔር ቃል እውነት ጆሮአችንን እያሳከከን እኛ የምንፈልገውን ንገሩን ብለናቸው ነግረውናል። የት እንደደረስን ግን ተመልከቱ። ውበታችን እየጨመረ ከሚሄድ ይልቅ መልካችን ተበላሸ። አሁን ግን የእግዚአብሔርን ቃል እንስማ። አሁን እውነትን እንስማ። እውነት አርነት ያወጣል። እውነት ሕይወት ይሰጣል። እውነት መራራ ነው፣ ፍጻሜን ግን መልካም ያደርጋል። ስለዚህ እንደ ክርስቲያን ከእውነት ጋር እንተባበር፣ ከጽድቅ ጋር እንተባበር ወገኖች፣ ከጽድቅ ጋር እንተባበር። ለዚህ ነው እግዚአብሔር ዕድሜ ጨመረልን። ዛሬ ላይ ያለነው ዕድሜ ተጨምሮልን ለዛሬ የበቃ ነው። እግዚአብሔር ስለራራልን ነው። እግዚአብሔር ስለራራልን ነው። በአንድ ቀን በዚህ ደዌ 793 ሰዎች፣ በዚህ ቸነፈር 790 ሰዎች የሚኖሩባት ምድር ላይ ኖረን በእነሱ ላይ በደረሰው ምክንያት እያዘንንና እያለቀስን በእግዚአብሔር ደግሞ ተስፋ ያደረግነው ተጽናንተን ለማጽናናት የምንጥረው ፍርሃታችንን አሸንፈን ከፍርሃታችን በላይ የሆነ እግዚአብሔር አለ የምንለው ጌታን ስለያዝን ነው። ጌታን ስለያዝን ነው። ይኸው ነው በቃ። ይሄ ብቻ ነው ለየት የሚያደርገን ከሰዎች ጋር። ሰው የሚችለውን እያደረገ ነው። ሰው የሚችለውን እያደረገ ነው። ጥቂት ሀሳቦች እዚህ ላይ ልጨምርላችሁ ፈልጋለሁ። ይሄ አሁን እያለፍንበት ያለ ነገር የሰውን ልክ ነው ያሳየን። ሰው ልኩ ምን ያህል ነው? ሰው አቅሙ ምን ያህል ነው? ሰው ችሎታው ምን ያህል ነው የሚለውን ያሳየን። አያችሁ፣ ድህነት ወይም በድህነት ምክንያት የሚመጣ በሽታ ሀብታሞች ጋር የለም፣ ባለጸጎች ጋር የለም። በድህነት ምክንያት የሚመጣ በሽታ የሚገኘው ድሆች ጋር ነው። ስለዚህ ያ በሽታ ያገኛቸው በድህነታቸው ምክንያት ነው ማለት ነው። ባለጸጎች ጋር ያለው ከብልጽግና ጋር ተያይዞ የሚመጣ ከባለጠግነት ጋር ተያይዞ የሚመጣ ችግርና በሽታ ደግሞ ድሆች ጋር የለም። ለምን? ድሆች ያ ባለጠግነት ከልክ ያለፈው ባለጠግነት የሚያመጣው ችግር እንዳይመጣባቸው ብልጽግናው የላቸው። ስለዚህ አንዳንድ ጊዜ ድሃ በድህነቱ ምክንያት የሚያገኘው ችግር አለ፣ ሌላ ጊዜ ደግሞ ባለጸጋ በባለጸግነቱ ምክንያት የሚያገኘው ችግርና ደዌ በሽታ አለ ማለት ነው። ከሰው አኗኗር ጋር ወደ ሀገራችን ተመልሰን ስናስብ፣ ወደ ኢትዮጵያ፣ ወደ ኤርትራ፣ ወደ አፍሪካ ተመልሰን ስናስብ በዚያ ምድር ላይ ሰዎች በድህነታቸው ምክንያት ተገቢ ሕክምና ባለማግኘታቸው በአጭር ዕድሜ ይሞታሉ። ጥቂት ዓመታትን ብቻ ኑሮ ይሞታሉ። ለመታከም ገንዘቡ የለም፣ ለመታከም ሀብቱ የለም፣ በቂ ቴክኖሎጂ የለም፣ ያለውም አይብቃቃም። ከዚህ የተነሳ ሰዎች ይሞታሉ። እዚህ ደግሞ ስንመለከት ሰዎች ገንዘብ ካላቸው ይታከማሉ። እንዲያውም ገንዘብ ካለ በሰማይ መንገድ አለ እንደተባለ ሰዎች ገንዘብ ስላላቸው ማድረግ የማይችሉት የለም። አንዳንድ ነገሮች ስንሰማ ምሳቸውን ጣሊያን፣ እራታቸውን እንግሊዝ፣ ቁርሳቸውን አሜሪካ ይበላሉ ተብሎ የሚነገራል። ማለት በቃ ነገርን አቅሏል። ምን? ባለጸግነት፣ ሀብት። እኛ ህዝባችን ቪዛ ለማግኘት ስለማይችል ነፍሱን በባህር እየሰጠ እየገበረ በሞትና በህይወት መካከል በሚያሳቅቁ ሁኔታዎች ውስጥ አልፎ ሲመጣ፣ ሀብት ያለው ግን ቤቱ ቁጭ ብሎ ቪዛ አውጥቶ ከቦታ ቦታ ይሄዳል። ባለጸግነትና ድህነት በሰዎች መካከል ልዩነት አምጥቷል። እንደዚህ አይነቱን ልዩነት እየተመለከትን ስንኖር ሰው ገንዘብ ስላለው አንድ ቦታ ላይ ከኛ የሚለይ መሆኑን፣ ገንዘብ የሌለው ደግሞ ገንዘብ ከሌለው ሰው ያነሰ የኑሮ ደረጃ ውስጥ የሚኖር መሆኑን የተመለከትንባቸው ብዙ ነገሮች ነበሩና እነዚህ ሀያላን፣ እነዚህ ብርቶች፣ እነዚህ የሰለጠኑ፣ እነዚህ የተማሩ ብለን ብዙ አድንቀናል። እውነት ነው፣ ብዙ የሚደነቅ ነገር አላቸው። በብዙ ነገር አድገዋል። የሚገርመው ይሄ በሽታ፣ ይሄ ቫይረስ፣ ይሄ ወረርሽኝ ለሰው የሰጠነውን ልክ፣ ለሰው የሰጠነውን ደረጃ፣ ሰዎችም ለራሳቸው የሰጡትን ከፍታ ቆም ብለው እንዲያዩት አድርጓቸው
ቆም ብለው እንዲያስቡት አድርጓቸዋል። እኛ ሁሉን እንችላለን እንዴ? እግዚአብሔር አያስፈልጋችሁም ተብሎ የነበረ? እግዚአብሔር ለድሆች ነው ተብሎ የነበረ? መድኃኒት በሌለበት እኔ ራሴ ቅርብ ጊዜ ከአንድ ምናልባት ሁለት ወር በፊት አካባቢ ከአንድ ዶክተር ጋር ስነጋገር ስለ ወንጌል ስለ ክርስቶስ ስናገር ኖ አሁን ቺሶኖሌ ሜዲሲን ያለኝ መድኃኒቶች አሉ፣ አሁን እኮ መድኃኒት አለ በቃ አለኝ። መድኃኒት ነው መፍትሄው አለ። እግዚአብሔር እንደማያስፈልግ ሰዎች ቆጥረው ሳሉ ልካቸው ምን ያህል እንደሆነ እንድናይ ልካችን ምን ያህል እንደሆነ እንድናይ እግዚአብሔር ያደረገበት ጊዜ ነው። ስንቶቻችን እንደምናስተውል ግን አላውቅም። አዎ ሰው ብዙ መልካም ነገር አለው። የዛኑ ያህል እግዚአብሔር ከሌለው ግን ልክ አለው። እግዚአብሔር ያለው ሰው ነው ልክ ከሌለው ገደብ ከሌለው አምላክ ጋር ስለተስማማ ሁሉን ማለፍ የሚችለው እግዚአብሔር በሁሉ ውስጥ ሊረዳው የሚችለው ያ እግዚአብሔር ያለው ሰው ነው። ያ ጌታ ያለው ሰው ነው። መድኃኒታችን ኢየሱስ ክርስቶስን በሕይወቱ ጌታ ያደረገ ሰው ነው። በነገሮች የማይለካ አምላክ ስለያዘ ሁሉንም እግዚአብሔር የሚያሳልፈው። በተረፈ ግን ሰው ልክ አለው። ሰው መሆናችንን ረስተን ነበር። ሰዎች ሰው መሆናቸውን ረስተው ነበር። ሰው ለራሱ አምላክ ነው የሚባል ነበር የምንሰማው። አንተ ነህ ለራስህ አምላክ፣ አንተ የፈለግከውን የመረጥከውን መሆን ትችላለህ ነበር የሚባለው። አሁን ግን ትላንት ከትላንት ወዲያ የምንሰማቸው ነገሮች እግዚአብሔር እንዳለ አመንኩ፣ እኔ ኤቲስት ነበርኩ ወይም አምላክ የለሽ ነበርኩ፣ ከሃዲ ነበርኩ፣ አለ እግዚአብሔር፣ እግዚአብሔር ብቻ ነው መፍትሄ የሚሉ ሰዎች ተፈጥረዋል። በሌላ አማርኛ ሰው ልኩን እያየ ነው። እኛም ልካችንን እኒ እኛም ከነዚህ ሰዎች ጋር አብረን መደመር አይደለም ያለብን፣ ከልክ በላይ የሆነ በሁኔታዎች የማይለካ በበሽታ የማይለካ በፈተና የማይለካ አምላክ እግዚአብሔር አለ የምንል መሆን መቻል አለብን። ይሄንን ልንል የሰውን ልክ ልናይ ጊዜው ነው አሁን። እንዲህ አይነት አመለካከት የነበራቸው ሰዎች በጥንቱም ዘመን ነበሩ። እኔ አምላክ ነኝ የሚሉ እኔ ሁሉ አለኝ፣ እኔ በእግዚአብሔር ቦታ ነኝ፣ እኔ ለእኔና በእኔ ስር ላሉ አምላክ ነኝ፣ አምላክ አያስፈልገንም የሚሉ ነበሩ በጥንቱም ዘመን። ትንቢተ ሕዝቅኤል ምዕራፍ 28ን ስንመለከት ይህንን ክፍል እናነባለን። እንዲህ ይላል፣ አነብላችኋለሁ። ትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 1 ጀምሮ እንዲህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የጢሮስን ገዢ እንዲህ በለው፣ የጢሮስን ገዢ እንዲህ በለው፣ እግዚአብሔር እንዲህ ይላል፣ ልብ ኮርቷል። አንተም እኔ አምላክ ነኝ እንጂ ልብ በሉ ወገኖቼ፣ የሰው ልጅ ሆይ የጢሮስን ገዢ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብ ኮርቷል። አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም። አሁን ይሄ የጢሮስ ገዢ ምን እንዳለ ሲነግረን ይህ ሰው ልቡ ኮርቷል ይላል። ሰው በጣም የኮራበት ዘመን ላይ ነው የነበር ነው። እግዚአብሔርን ሄዶ ማምለክ የድሆችና የእድሜ ባለጸጎች ስራ ብቻ ሊሆን እንደሚገባ፣ የእነሱ ኃላፊነት ሊሆን እንደሚገባ የታሰበበት ነው። በምንኖርባት ምድር በአብዛኛው የምናየው ቤተ ክርስቲያን የሚሄዱት በእድሜ ባለጸጎች የሆኑ አዛውንቶች ናቸው። ለምን? ማምለክ የሚገባው ለነሱ እንጂ ለወጣቱ አያስፈልገውም፣ ለተማሪው አያስፈልገውም፣ ለሀያሉ አያስፈልገውም የሚል ኩራት ሰውን ስለያዘው፣ ሰው ለራሱ በቂ ነው፣ ያለ እግዚአብሔር መኖር ይችላል፣ ለሁሉ ነገር መፍትሄ አግኝቶለታል ስለተባለ ግን መፍትሄ እንዳላገኘን ልባችን ቢኮራም ሰው ነን እንጂ አምላክ እንዳልሆንን ለሁሉ መፍትሄ መስጠት እንደማንችል እንድናይ ያደረገ ክስተት ነው ይሄ አሁን ያለንበት ክስተት። ይሄ ደግሞ ወደ አምላክ እንድንመለስ ሊያደርገን ነው የሚገባው። ልብ ኮርቷል፣ እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል ይሏል። በእግዚአብሔር ወንበር ላይ ራሳቸውን በእግዚአብሔር ወንበር ላይ ያስቀመጡ ብዙ ናቸው በአሁኑ ዘመን። ለእግዚአብሔር የሚገባው ቦታ ላይ ተቀምጠው ራሳቸውን ለራሳቸው አምላክ ያደረጉ ወይም እኔ ያለ እግዚአብሔር ለራሴ በቂ ነኝ፣ በራሴ ጉዳይ ላይ የምወስነውን የማድረግ ብቃት አለኝ፣ የምፈልገውን መቀበል፣ የማልፈልገውን አለመቀበል እችላለሁ ብለው ያሉ ብዙ ናቸው። እዚህ ጋር ግን ስንመለከት፣ አሁን እየሆነ ያለውን ስንመለከት በራሳችን ላይ እንኳ ምንም ስልጣን እንደሌለን እያየን ሰው በራሱ ላይ ምንም ስልጣን እንደሌለው እያየ ነው። ወገኖቼ የኔና የእናንተ አይን የተከፈተ ይሁን። ጌታ ይርዳን። ልብ
ኮራ፣ ሰው ኮራ በጣም በእግዚአብሔር ላይ በፈጣሪ ላይ ኮራ። እግዚአብሔር ሁሉን ሰጥቶት የሚያስፈልገውን ሰጥቶት የሚጠቅመውን ሰጥቶት የሚበላው የሚጠጣው የሚተነፍሰው አየር ሰጥቶት ዝናብ አዝንቦ እየሰጠው የሚጠቀምበትን ይሄ የተፈጥሮ ሀብት የሚባለውን ነገር ሰጥቶት እነዚህን ነገሮች እየተጠቀመ ሰው በእግዚአብሔር ላይ ኮራ። እኔ አምላክ ነኝ፣ ይኸው በችሎታዬ ብዙ ነገር ቀይሬያለሁ አለ። ኧረ እግዚአብሔር ረድቶን ነው እንጂ በችሎታ የተቀየረ ምንም የለም። እግዚአብሔር ረድቶን እንጂ ችሎታችን እኮ ምንም እንደማያደርግ ይኸው አየን እኮ። ቢሮዎች ተዘግተው፣ መስሪያ ቤቶች ተዘግተው፣ ሱቆች ተዘግተው፣ የሚያማምሩ ህንፃዎች ተዘግተው፣ እነዚያ ህንፃዎች ያለ ሰው ህይወት የሌለባቸው በድኖች ሆነው አየን አየን። ስለዚህ ሰው በእግዚአብሔር ላይ መኩራቱን ማቆም አለበት። ሰው በእግዚአብሔር ላይ መታበዩን ማቆም አለበት። ሰው ወደ ፈጣሪው መመለስ አለበት። በእግዚአብሔር ወንበር ላይ በባህር መካከል ተቀምጫለሁ ብለሃል። ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለህም። ሰው ልቡን እንደ እግዚአብሔር ልብ ያደረገበት ሰው ራሱን በባህር መካከል ባህር በእግዚአብሔር ቃል ውስጥ ስንመለከተው አብዛኛው ጊዜ ህዝብን ይወክላል። መጽሐፍ ቅዱስ ስለ ሐሰተኛው ክርስቶስ መምጣት ሲናገር ከባህር መካከል ወጣ ይለዋል። ከህዝብ መካከል ነው የወጣው። ይሄ ከህዝብ መካከል የወጣ በህዝብ ላይ ተቀምጦ ራሱን እንደ ንጉሥ፣ ራሱን እንደ ገዢ፣ ራሱን እንደ አምላክ አድርጎ ሌላውን የሚያስት ሁሉ ሰው መሆኑን እንዲያውቅ ያደረገ ክስተት ነው። በእግዚአብሔር እርዳታ ካልሆነ በስተቀር መዳን እንደሌለ እንድናውቅ፣ አቤቱ እግዚአብሔር ሆይ ይችን የምንኖርባትን ምድር ጣሊያንን ማራት፣ ዓለማችንን ማር፣ ምድራችንን ማል ብለን እኛም እንድንጸልይ የሚያደርግ ክስተት ነው የተከሰተው። ስለዚህ ክስተቶች እግዚአብሔርን ወደ ማየት ያመጣሉ ለሚያስተውል ሰው። ትላንትም እንደተናገርኩት መጽሐፍ ቅዱስ የሚያስተምረንም ተመሳሳይ ነገር ነው። አይሁዳውያን አስተማሪዎች ደግሞ ምን ይላሉ? ብልህ ሰው ከሁሉ ነገር ይማራል ይላሉ። ሁሉም የሚያስተምር ሆኖ ነው የምናየው። ምን ይላል ቁጥር 3 ላይ ምን ይለናል? እዛው ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 3 ላይ እንደዚህ ይለዋል። ይሄን ሰው እነሆ ከዳንኤል ይልቅ ጥበበኛ ነህ፣ ምስጢርህም ሁሉ ከአንተ የተሸሸገ የለም። ከዳንኤል ይልቅ ጥበበኛ ነህ፣ ምስጢር ሁሉ ከአንተ የተሸሸገ የለም። እኔ ከዳንኤል እበልጣለሁ፣ ከእኔ የተሸሸገ ምስጢር ምን አለ ብለሃል። ዳንኤል ያገኘው ከመንፈስ ቅዱስ ነው፣ እኔ ግን በችሎታዬ ነው፣ እኔ ግን በጥበቤ ነው፣ እኔ ግን በሳይንስ ነው ብለሃል። እንደዛ ተመክተሃል። እውነት ነው። ሳይንስ ብዙ ድብቅ የሆኑ ነገሮችን ሰው ያልደረሰባቸውን ነገሮች ወደ መረዳት አምጥቶናል፣ ወደ ማየት አምጥቶናል። አዲስ ነገር ፈጥሮ ግን አይደለም፣ እግዚአብሔር የፈጠረውን ነው ያሳየን። እግዚአብሔር የተፈጠረውን እግዚአብሔር በሰጣቸው ሕሊና መርምረው መዝነው ሞክረው በላቦራቶሪ እንድንረዳ አደረጉን፣ እንድናየው አደረጉን። ሁሉ ግን በተፈጠረው ነገር ውስጥ የተገኘ እግዚአብሔር ከፈጠረው ነገር የተገኘ እንጂ ሰው የሰራው ምንም የለም። ሚስጥርም እንኳ ቢገለጥለት እግዚአብሔር በሰጠው ሕሊና በተገቢው መንገድ በመጠቀሙ አስቦበት አተኩሮ ከመስራቱ የተነሳ ያንኑ እግዚአብሔር ለሰው ሊገልጠው የወደደውን አወቀው እንጂ የተለየ ነገር አልሆነም። እና ከዳንኤል ይልቅ ጥበበኛ ነኝ ብለሃል፣ ሚስጥር ካንተ የተሸሸገ አይደለም። ቁጥር 4 በጥበብህና በማስተዋልህ ብልጥግና ለራስህ አግኝተሃል፣ ወርቅና ብርም በግምጃ ቤት ውስጥ ሰብስበሃል። ሰው በግምጃ ቤት ውስጥ በጥበቡ ምክንያት ቴክኖሎጂው ብዙ ረድቶናል። ይኸው ተመልከቱ፣ አሁን እኔና እናንተ ኮሮና ቫይረስ በየቤታችሁ ተቀመጡ የሚል አዋጅ እንዲታወጅ ስላደረገ ቤታችን ተቀምጠን ሰው እግዚአብሔር ለሰው በሰጠው አእምሮ የሰራውን ስልክ በመጠቀም ኮምፒውተር በመጠቀም ቴክኖሎጂውን በመጠቀም እየተገናኘን ነው። ጥበብ ነው ይሄ። ይሄን የሰሩ ሰዎች ይህን ቴክኖሎጂ ወደፊት ያመጡ ወደ ሰው ልጆች ያመጡ ሰዎች ከሰሩት ከዚህ ነገር የተነሳ ብልጥግናና ሀብት ሰብስበዋል። ይሄ ሰው እዚህ ጋር እንደተገለጠለት እንደተነገረለት በጥበብና በማስተዋል ብልጥግና ለራስ አግኝተሃል ይለዋል። ወርቅና ብርንም በግምጃ ቤቱ ሰብስበሃል። አዎ ተሰብስቧል ብር፣ አዎ ተሰብስቧል ወርቅ። የማይክሮሶፍት ካምፓኒም ሆነ ሌሎች ካሊፎርኒያ ውስጥ ያሉ ትላልቅ ተቋሞች ከሚሰራው ነገር የተነሳ ቴክኖሎጂው ከሚያመርታቸው ነገሮች የተነሳ ብዙ ሀብት፣ ብዙ ብር፣ ብዙ ወርቅ ሰብስበዋል። ልክ ነው ይሄ። ይሄን መሰብሰብ ግን ሰውን አምላክ አያደርገውም። ይሄን መሰብሰብ ግን እግዚአብሔር አያስፈልገኝም፣ እኔ ያለ እግዚአብሔር ሙሉ ነኝ ወደ ማለት ግን አያደርሰውም። ሰው ግን እንደዛ ነው የሆነው።
ዛሬ እግዚአብሔር የለም፣ እግዚአብሔር አያስፈልገንም፣ ሰው ያለ እግዚአብሔር ብቻውን ለራሱ በቂ ነው የሚለውን ክህደት ለማስፋፋት፣ እግዚአብሔር የሌለበትን ህይወት ለማስፋፋት ትልቁን ሚና የሚጫወቱት እነዚህ የቴክኖሎጂና የእውቀት ሰዎች ነን የሚሉ ናቸው። እንደነ ካሊፎርኒያ ካሉት ነው የሚነሳው ይሄ። ስለዚህ ሰው ልኩን እንዲያውቅ አደረገው። ሰው ልኩን እንዲያውቅ ሰው መሆኑን እንዲያውቅ አደረገው። እንዲህ ይለዋል ቁጥር 5 ላይ ተመልከቱ። ሕዝቅኤል 28:5 ላይ ይሄ ሰው ባለጸግነቱን እንደሰበሰበ ባለው ጥበብ ምክንያት ሁሉን እንዳገኘ ከነገረ በኋላ ቁጥር 5 ላይ ምን ይላል? በታላቅ ጥበብና በንግድህ ብልጥግናህን አብዝተሃል፣ በብልጥግናህም ልብህ ኮርቷል። በሰው ላይ መኩራት ይቻል ይሆናል እንጂ በእግዚአብሔር ላይ መኩራት አይቻልም። ያለን ብልጽግና ሰው ዘንድ ነው የሚቆጠረው እንጂ እግዚአብሔር ዘንድ አይቆጠርም። እግዚአብሔር የሚቆጥረው ብልጽግና በክርስቶስ ያለንን ህይወት ነው። እግዚአብሔር የሚቆጥረው ብልጽግና በጌታ በኢየሱስ ክርስቶስ ክቡር ደም ታጥበን ያገኘነውን የልጅነት መብት ነው። ሰው ግን የሀብቱን ብዛት፣ በባንክ ያከማቸውን፣ በሰው ዘንድ ያገኘውን የተሰሚነት ብዛት ከመቁጠሩ የተነሳ ልቡ ኮራ። እግዚአብሔር አያስፈልገኝም አለ፣ እኔ ለራሴ አምላክ ነኝ አለ። ስለዚህ ቁጥር 6 ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ልብህን እንደ እግዚአብሔር ልብ አድርገሃልና፣ ስለዚህ እነሆ የሌላ ሀገር ሰዎችን የአሕዛብ ጨካኞች አመጣብሃለሁ፣ የአሕዛብን ጨካኞች አመጣብሃለሁ፣ ሰይፋቸውንም በውበትህ ላይ በጥበብህ ውበት ላይ ይመዛሉ፣ ክብርህንም ያረክሳሉ፣ ወደ ጉድጓድ ያወርዱሃል፣ ተገድለው እንደ ሞቱ በባህር ውስጥ ትሞታለህ። በውኑ በገዳይህ ፊት እኔ አምላክ ነኝ ትላለህን? ነገር ግን በገዳይህ እጅ ሰው ነህ እንጂ አምላክ አይደለህም ይላል። ይገርማል። ዛሬ ሰው እያለ ያለው እኛ ለራሳችን ሙሉ ነን ነው። ዛሬ ደግሞ ይሄ የወቅቱ አስከፊ ወረርሽኝ በእድሜያችን አይተነው ማናቀው ይሄ አስከፊ ወረርሽኝ ደግሞ እያለን ያለው ሰው ምንም ያህል ቢያውቅ ሰው ነው፣ ውስን ነው። በገዳዩ ፊት፣ በዚህ አስከፊ ወረርሽኝ በኮሮና ቫይረስ ፊት ሰው ሰው መሆኑን ያየ ነው። ሀያልም ቢሆን ሰው ነው። እዚህ ሀገር ሀያላን ሰዎች ተይዘዋል። እኔ የምኖርባት ጣሊያን ምድር ውስጥ ሀያላን የሆኑ የፖለቲካ ሰዎች ተይዘዋል በቫይረሱ። እነሱን ለይቶ አልማራቸውም፣ ወይም ድሃውን ለይቶ አልማረም። ድሃ ነው፣ ሀብታም ነው፣ ትልቅ ነው፣ ትንሽ ነው አላለም። ሁሉም ነው የተያዘው። ለምን? ሁሉም ሰው ነው። መፍትሄ ያለው ወገኖቼ፣ መፍትሄ ያለው እግዚአብሔር ዘንድ ነው። መፍትሄ ያለው እርዳታ ያለው እግዚአብሔር ዘንድ ነው። ስለዚህ ሰው መሆናችንን አውቀን፣ ውስን መሆናችንን አውቀን፣ ሰው እንኳን ሊረዳን የሚችለው ሰው ሰውን ሊረዳ በሚችልበት ልክ መሆኑን አውቀን የእግዚአብሔርን ፊት መፈለግ በጣም ያስፈልገናል። በእግዚአብሔር ፊት ስለ ራሳችንና በመቅሰፍቱ እየተመቱ ስላሉት ወገኖች፣ ህዝቦች፣ ትውልዶች መውደቅ ይጠበቅብናል። ለምን? እነሱም ቢሆኑ ቢክዱትም ቢያምኑትም ሰዎች ናቸው እንጂ አምላኮች አይደሉም። ማለፍ አይቻልም። ሰው ሰው ነው። ሰው ውስን ነው። ሰው እውቀቱ ውስን፣ አቅሙ ውስን፣ ችሎታው ውስን፣ ገንዘቡ ሊያደርግለት የሚችለው ነገር ውስን ነው። እግዚአብሔር ግን የማይወሰን ነው። የማይወሰነው አምላክ እግዚአብሔር በምሕረት ህዝባችንን ያስብ፣ በምሕረት ትውልዱን ያስብ፣ ከሱ የራቀውን ትውልድ እግዚአብሔር ስለ ስሙ ወደ ራሱ በርኅራሄ ይመልሰን። ይሄ መሆን እንዲችል የመጀመሪያውን ስራ መስራት ያለባት ቤተ ክርስቲያን ናት። የመጀመሪያውን ስራ መስራት ያለብን እኔና እናንተ ነን። ሰው ትምክህትና ትዕቢት እንዲያቆም ወደ ፈጣሪው እንዲመለከት እግዚአብሔር ለሰው ልጅ ጥሪ ያቀረበበት ጊዜ ሆኖ ነው የማየው እኔ። እግዚአብሔር እንዲህ ናችሁ እኮ ተመለሱ ወደ እኔ፣ ብትመለስ እፈውስሃለሁ የሚልበትን ጥሪ ነው የማየው በዚህ መከራ ውስጥ። ስለዚህ ለዚህ ጥሪ ትውልድ ምላሽ ሊሰጥ ይገባል። ለዚህ ጥሪ ሰው እኔ ምስኪን ነኝ ያለ ጌታዬ፣ እኔ አቅመቢስ ነኝ ደካማ ነኝ ያለ ጌታዬ ብሎ ሰው ወደ እግዚአብሔር ሊመለስ ይገባል። ኢዮብ ምዕራፍ 5 ቁጥር 16 ላይ ምን ይላል? ለምስኪኑ ተስፋ አለው፣ ክፋት ግን አፏን ትዘጋለች ይላል። ለምስኪኑ ተስፋ አለ። ምስኪን መሆኑን ተረድቶ ወደ እግዚአብሔር ለሚመለከት ተስፋ አለ። በእግዚአብሔር ዘንድ ተስፋ አልተዘጋም። ሰው አቅቶት በሩን ሲዘጋ የማይዘጋ በር በሰማይ አለ። የማይዘጋ ህይወት በክርስቶስ በኩል አለ። ያንን ፍለጋ ዛሬ ሰው በሩን መክፈት አለበት። ዛሬ የልብ በር መከፈት አለበት። ይሄ ከእኔና ከእናንተ ጀምሮ ወደ ትውልድ ሁሉ የሚሄድ መሆን አለበት።
እግዚአብሔር አንድ ነገር ሲያደርግ ፈጽሞ ሊያጠፋ አይደለም። እግዚአብሔር አንድ ነገር እንዲሆን ሲፈቅድ ፈጽሞ ሊያጠፋ አይደለም፣ ሊመልስ እንጂ። እስራኤል ስትቀጣ ልትመለስ እንጂ ልጠፋበት አልነበረም ቅጣቱ የሚመጣው። እግዚአብሔር በእስራኤል ላይ ባቢሎናውያንን ሲልክ፣ አሶራውያንን ሲልክ፣ ጠላቶቿ የሆኑትን ሁሉ ሲልክባቸው ያደርግ የነበረው እምቢ ስላሉ በእምቢታቸው ምክንያት ምን እንደመጣባቸው ተረድተው ከልብ ወደ እግዚአብሔር እንዲመለሱ ነው። ዛሬ እግዚአብሔር ይመልሰን፣ ከልባችን ወደ እግዚአብሔር እንመለስ። ዛሬ እግዚአብሔር ትውልዳችንን እግዚአብሔር ይመልሰው፣ ይመልሰው። እግዚአብሔር ይሄ መሆን እንዲችል እያንዳንዳችን በእግዚአብሔር ፊት ልንጸልይ ይገባል፣ በእግዚአብሔር ፊት ልንጮህ ይገባል። ስለዚህ እግዚአብሔር ጋር ተስፋ አይቆረጥም ማለት ነው፣ አይቆረጥም ማለት ነው። እዛው ኢዮብ ምዕራፍ 14 ቁጥር 7 ላይ እንዲህ የሚል ቃል እናነባለን። ዛፍ ቢቆረጥ ደግሞ ያቆጠቁት ዘንድ ቅርንጫፉም እንዳያልቅ ተስፋ አለው ይላል። ዛፍ ሲቆረጥ ያ ዛፍ እንደገና ሌላ ቅርንጫፍ አውጥቶ ሊያቆጠቁት ተስፋ እንዳለው እንዲሁ እግዚአብሔርን የያዙ ሰዎች፣ የእግዚአብሔርን ፊት የሚፈልጉ ሰዎች እንዲያቆጠቁጡ ሕይወት ወድ በምድር ላይ እንድትቀጥል ተስፋ እንደገና እንዲታደስ ከእግዚአብሔር ዘንድ ተስፋ አለ ነው የሚለው። እንግዲህ ዛፍ ሲቆረጥ ሙሉ ለሙሉ እንዳይጠፋ እድል የሰጠ እግዚአብሔር፣ ተስፋ የሰጠ እግዚአብሔር ከኛ ይልቅ ለዛፍ ያስባል አንልም። ለዛፍ አስቦ ዛፉ ዘሩ እንዳይጠፋ ትውልዱ እንዳይጠፋ የማቆጥቆጥ እድል ከሰጠው እግዚአብሔር ለእኔና ለእናንተ ደግሞ እንዲሁ የማቆጥቆጥ እድል ይሰጣልና ወደዚህ ተስፋ ልንመለከት ይገባል። ማቆጥቆጣችን ከሱ በሱ ለሱ ወደሆነ ጌታ እንድንመለስ እግዚአብሔር አምላክ እኔና እናንተን ይርዳን። እግዚአብሔር አምላክ ትውልዳችንን ይርዳ። እግዚአብሔር አምላክ ይችን በስቃይ እየተመታች በመቅሰፍት እየተመታች ያለችን የጣሊያን ምድር መንግስታቷን፣ ህዝቧን እግዚአብሔር ይርዳ። ይሄ በጣም መሰረታዊ ነው ወገኖቼ። ያቆጠቁት ዘንድ ተስፋ አለ ብለሃል። አቤቱ ጌታዊ ይቺ ምድር እንደገና ተስፋ ያቆጥቁት፣ ፈውሷ ያቆጥቁት። አብያተ ክርስቲያናት ለወንጌል የተሰጡ ይሁኑ። አብያተ ክርስቲያናት ለጽድቅ የተሰጡ ይሁኑ። እግዚአብሔር ይመለክባቸው። እንደነዚህ የሚያምሩ አብያተ ክርስቲያናት የሚጎበኙ ብቻ ሳይሆኑ እግዚአብሔር የሚመለክባቸው ይሁኑ። ያኔ ተስፋ ያቆጠቁታል ብለን ልንጸልይ ይገባል። ያ ነው የሚጠበቅብን። ይሄንን ካደረግን ተስፋ አለ፣ ተስፋ አለ። ቅዱሳን ለእኔና ለእናንተ የተገባ ተስፋ ደግሞ አለ። እንደ ክርስቲያን የተገባልን የተስፋ ቃል ደግሞ አለ። ያንን አንብቤ ጨርሳለሁ ለዛሬ። ኢሳይያስ ምዕራፍ 25 ከቁጥር 1 ጀምሮ ያለው ክፍል እንደዚህ ይላል። ኢሳይያስ ምዕራፍ 25 ከቁጥር 1 ጀምሮ እንደዚህ ይላል። አቤቱ አምላኬ ነህ፣ ድንቅ ነገርን የድሮ ምክርን በታማኝነትና በውበት አድርገሃልና ከፍ ከፍ አድርገሃለሁ፣ ስምህን አመሰግናለሁ። ከተማይቱን የድንጋይ ክምር የተመሸገችውን ከተማ ውድማ እንድትሆን የኃጢያንንም አዳራሽ ከተማ እንዳትሆን አድርገሃል፣ ከቶ አትሰራም። ስለዚህ ኃያላኑ ወገኖች ያከብሩሃል፣ የጨካኞች የአሕዛብ ከተማም ትፈራሃለች ይላል። በዚህ ክፍል ስንመለከት ምንድን ነው የሚለው? ከተሞችን ኃያላን የሆኑ ከተሞችን የተመሸጉ ከተሞችን። የተመሸጉ ከተሞች ማለት ምን ማለት ነው? የተመሸጉ ከተሞች ማለት ከተማቸው በጠላት እንዳይጠቃ አጥር የሰሩለት፣ ቅጥር የሰሩለት፣ ሰራዊት ያሰማሩለት፣ ጠባቂ ያሰማሩለት፣ ጭፍራ ያላቸው፣ የሚተማመኑበት ያላቸው። በአሁኑ ዘመን አማርኛ ከተናገር ነው እያንዳንዱ አገር የራሱን አገር ከጠላት ለመጠበቅ ወይም ከድንገተኛ ጥቃት ለመጠበቅ የሚከተላቸው የተለያዩ የመከላከያ መንገዶች ያሉት፣ የአየር ክልሉን ለመጠበቅ ራዳር የሚባሉ ነገሮችን ወይም ደግሞ የጦር አውሮፕላኖችን ያዘጋጃል። ራዳሩ ጠላት እየመጣ ነው ብሎ ምልክት ካሳየ አውሮፕላን እየመጣ ነው ብሎ ካሳየ የጦር አውሮፕላኖች የተነስተው ያንን እየመጣ ያለ ይመቱታል። በየዳርቻው ጠባቂዎች አሉ፣ የጦር ሰራዊት አለ፣ የፖሊስ ሰራዊት አለ፣ ሰላይ አለ፣ የተለያዩ ቅጥሮች አሉ። ሰዎች ለራሳቸው የሰሯቸው ሰዎች ከተማቸውን ለመጠበቅ ሰዎች ሀገራቸውን ለመጠበቅ የሚጠቀሙባቸው የተለያዩ መጠበቂያ ህዝብን መጠበቂያ መንገዶች አሉ። እና የተመሸገ ከተማ ማለት በጥበቃው በራሱ ጥበቃ በራሱ ሰራዊት በራሱ አቅም በራሱ ችሎታ ተማምኖ ህዝቡን ተማመኑ ምንም አይደርስባችሁም ያለ ማለት ነው። ያችን ከተማ ይላል በዚህ ክፍል
ይቺ እንዲ በራሷ የተማመነች በሰራዊቷ የተማመነች ከተማ ውድማ እንድትሆን አድርገሃታል። የኃጢያንን አዳራሽና ከተማ እንዳትሆን አድርገሃል። የኃጢያንን አዳራሽ አዳራሽነቱን እንዲያቆም አድርገሃል። ኃጢያት የሚሰራባቸው የነበሩ ቦታዎች፣ እግዚአብሔር ከሚመለክባቸው ቦታዎች፣ ሰው እግዚአብሔርን ለማምለክ ከሚሰበሰብ፣ ለመጠጣት ሲሰበሰብ፣ ለማጨስ ሲሰበሰብ፣ የዳንስ ምሽቶች ላይ ሲሰበሰብ፣ በደል ለመስራት ሲሰበሰብ፣ እግዚአብሔር የሚጠላውን ነገር ለማድረግ ሲሰበሰብ ነው የምናየው። የምናውቀው ይህንን ነው። እንደነዚህ ያሉትን ቦታዎች ጸጥ አሰኝተሃቸዋል፣ ዘግተሃቸዋል ይላል። ከቶ እንዳይሰሩ አድርገሃል ይላል። ስለዚህ ካደረከው ነገር የተነሳ ቁጥር 3 ላይ ኢሳይያስ 25 ቁጥር 3 ላይ ስለዚህ ኃያላኑ ወገኖች ያከብሩሃል፣ በኃይላቸው ማምለጥ ያልቻሉ ኃይላቸው እንደማያስመልጥ በሚያዩበት ጊዜ ያከብሩሃል። የጨካኞች የአህዛብ ከተማም ትፈራሃለች። ጨካኝ የሆኑ አህዛብ በጭካኔያቸው ምክንያት ተፈርተው ከተማቸውን የጠበቁ አስፈራርተው የኖሩ እንኳን አሁን ይፈሩሃል። ምክንያቱም ልካቸውን አይተውታል፣ አቅማቸውን አይተውታል። ጭካኔያቸው ለሰው እንጂ ከአንተ ጋር ያላቸው ንብረት ባለማስተካከላቸው በጭካኔያቸው ቢቀጥሉ የትም እንዳይደርሱ የትም ሊደርሱ እንደማይችሉ አይተው ፈርተውሃል ይልና የጨካኞች ቁጥር 4 ላይ የጨካኞች የቁጣ እስትንፋስ ቅጥርን እንደሚመታ አውሎ ንፋስ በሆነ ጊዜ ለድሃው መጠጊያ፣ ለችግረኛው በጭንቁ ጊዜ መጠጊያ፣ ከውሽንፍር መጠጊያ፣ ከሙቀትም ጥላ ሆነሃል። ተመልከቱ ወገኖች፣ የእግዚአብሔር ቁጣ እግዚአብሔርን በማይፈሩ ላይ፣ በራሳቸው በተማመኑ ላይ፣ በጨካኞች ላይ፣ በችሎታቸው ሰው ፈርቷቸው ሰውን አስፈራርተው በሚኖሩ ላይ ቁጣ በመጣ ጊዜ፣ መቅሰፍት በመጣ ጊዜ ግን አለ፣ በዚያ ጊዜ ግን ጨካኞች በቁጣቸው እስትንፋስ ቅጥርን እንደሚመታ አውሎ ንፋስ ሆነው በመጡ ጊዜ፣ ድሃውን ሊያጠፉ በመጡ ጊዜ፣ ችግረኛውን ሊያጠቁ ሊያስጨንቁ በመጡ ጊዜ አንተ በዚያ ጊዜ ለድሃው መጠጊያ ሆነሃል። እኛ የጌታ ልጆች ሀብታችን ጌታ የሆነ የትኛውም ሀብት ባለጸግነት ምድር ላይ ያለው ድህነት ነው ወገኖች። ጌታ የሌለበት ነገር ሁሉ ድህነት ነው። ለእኔና ለእናንተ ለድሆቹ ለምስኪኖቹ መጠጊያችን፣ በጭንቀታችን ጊዜ መሸሸጊያችን፣ ከውሽንፍሩ መሸሸጊያ ከሙቀቱም ጥላ አምላካችን እግዚአብሔር። ውሽንፍር ሰው ዝናብ ሲዘንብ የሚሸሸው ነገር ነው። ሙቀት ሐሩሩ ከፍተኛ በሚሆንበት ጊዜ ሰው የሚሸሸው ነገር ነው። ንፋስ በመጣ ጊዜ ያገኘውን ሁሉ ጠርጎ ስለሚሄድ ሰው የሚሸሸው ነገር ነው። እነዚህን ነገሮች ሁሉ እንድንሸሻቸው በሰው አቅም ስለሌለን በሰው ችሎታ ምንም ማድረግ ስለማንችል እዚህ ጋር የእግዚአብሔር ባሪያ ነቢዩ ኢሳይያስ ምን ይላል? አንተ አለ ችግር እንደ አውሎ ንፋስ ቅጥርን ሊመታ እንደሚመጣ አውሎ ንፋስ በመጣ ጊዜ፣ ቸነፈር በመጣ ጊዜ፣ የሚያስፈራ የሚያስደነግጥ ነገር በዓለም ላይ በመጣ ጊዜ፣ በዚያ ጊዜ አንተ ለድሃው መጠጊያ ነህ። እግዚአብሔር ለሕዝቡ መጠጊያ ነው። እግዚአብሔር ለእኔና ለአንተ ለአንቺ፣ እግዚአብሔር በስሙ ለተጠራን መጠጊያችን ነው። ንፋሱ እየመጣ ነው፣ አውሎ ንፋሱ እየመጣ ነው፣ የሚያስፈራው ነገር እየመጣ ነው። ነገር ግን እግዚአብሔር መጠጊያችን ነው ወገኖች፣ እግዚአብሔር መሸሸጊያችን ነው። አንተ ለድሃው መጠጊያ፣ ለችግረኛው በጭንቅ ጊዜ መጠጊያ፣ ከውሽንፍር መሸሸጊያ፣ ከሙቀትም ጥላ ነህ። ስለዚህ ዛሬ ቤት ውስጥ የተቀመጥነው እንደ ሰው ራሳችንን ልንጠብቅ ስለሚገባ እንጂ ትልቁ መሸሸጊያችን፣ ትልቁ መደበቂያችን፣ ትልቁ አለኝታችን ከሚመጣው አውሎ ንፋስ፣ ከሚመጣው ጨካኝ፣ ከሚመጣው አውሬ፣ ከሚመጣው ቫይረስ መሸሸጊያችን የሰራዊት ጌታ እግዚአብሔር፣ ተስፋችን እግዚአብሔር ነው ወገኖች። ይሄንን ነው ዛሬ መመልከት ያለብን። ይሄንን ነው ቅዱሳን ማሰብ ያለብን። ኃያላን ሲመቱ እንዳንመታ የኃያላን ኃያል ጉያ ስር መግባት አለብን። የጌቶች ጌታ ጉያ ስር መግባት አለብን። እንደ ሙቀት በደረቅ ስፍራ የኃጢያንን ጩኸት ዝም ታሰኛለህ። እንደ ሙቀት በደረቅ ስፍራ የኃጢያንን ጩኸት ዝም ታሰኛለህ። ሙቀት በደመና ጥላ እንዲበርድ እንዲሁ የጨካኞች ዝማሬ ይዋረዳል። ተመልከቱ ወገኖች፣ በደረቅ ስፍራ የኃጢያንን ጩኸት ዝም ታሰኛለህ። ተመልከቱ፣ ኃጢአት ዝም እንዲል ሰው በንስሐ የእግዚአብሔርን ፊት እንዲፈልግ እግዚአብሔር ጥሪ ያቀረበበት ጊዜ ነው ያልኩት ለዚህ ነው። ሙቀት በደመና ጥላ እንደሚበርድ ኃይለኛ ሙቀት ትንሽ ደመና መታ እንደምታበርደው
ትንሿ ደመና ያንን ሐሩር ጸጥ እንደምታሰኝ እንዲሁ እግዚአብሔር በችሎታው እግዚአብሔር በማህሪነቱ እግዚአብሔር በቸርነቱ በዚህ ሰዓት በምድር ላይ በትውልድ ላይ የመጣውን የዚህን ወረርሽኝ ስጋት የዚህን ወረርሽኝ ጭንቀት ለህዝቡ ጸጥ ያሰኛል። የእግዚአብሔር ስም የተባረከ ይሁን። ይሄ ነው ተስፋችን። አዎ ንፋስ እየነፈሰ ነው። አዎ የሚያስፈራ ነገር እየሆነ ነው። አዎ ትውልድ እያለቀ ነው። ነገር ግን መሸሸጊያ አለን፣ መጠጊያ አለን፣ አለኝታ አለን፣ ተስፋ አለን። ሙቀቱን ጸጥ የሚያሰኝ ጌታ አለን። በደመና ምክንያት ሙቀት እንደሚበርድ በጌታ ምክንያት ቸነፈር ይበርዳል። በደመና ምክንያት ጥላው እረፍት እንደሚያመጣ ከጌታ የተነሳ እግዚአብሔር እረፍታችን ይሆናል ወገኖች። ለዚህ ነው አይኖቻችን በዚህ ሰዓት መመልከት ያለባቸው ከሰዎች የሚመጡትን መፍትሄዎች ሳይሆን ከእግዚአብሔር የሆነውን መፍትሄ ነው። ኢትዮጵያን ስናስብ፣ ኤርትራን ስናስብ፣ ጣሊያንን ስናስብ፣ ትውልድን ስናስብ በዚህ ሰዓት ፈርቶ ተዘግቶ በጀርመን ያሉ ወገኖች፣ በስዊዘርላንድ ያሉ ወገኖች፣ በእንግሊዝ ሀገር ያሉ ወገኖች፣ አውሮፓ በሙሉ እየተዘጋ ነው። በዚህ ሰዓት መታሰብ ያለበት ይሄ ትውልድ ማየት ያለበት ተስፋ ማድረግ ያለበት በሙቀቱ ጊዜ ጥላ መሸሸጊያ የሆነውን የሰራዊትን ጌታ እግዚአብሔርን ነው። አዎ ሰው መፍትሄ የለውም፣ እግዚአብሔር ግን መፍትሄ አለው። አዎ ሰው ውስን ነው፣ እግዚአብሔር ግን አይወሰንም። የእኛ ጌታ ይችላል። ይሄ ጌታ ወደ እሱ እንድንመለስ ጥሪ ነው ያቀረበው። ስለዚህ በመመለስ እንዳን እንጂ ባለመመለስ የስቃዩ ሰለባዎች አንሁን። በመመለስ እግዚአብሔርን እንፍራና ከእሱ ጋር ቃል ኪዳን እንግባና የሚጨመረልንን የእድሜ ዘመን ከዛሬ በኋላ የሰጠንን እድሜ ለእግዚአብሔር ክብር እንኑረው፣ ለመንግስቱ ክብር እንኑረው፣ ለሌላው በረከት እንሁን፣ ከክፋት ከምቀኝነት ከአመፃ ከራስ ወዳድነት እንራቅ። ይሄ ነው መልእክቱ። ይሄ ጊዜ መልእክቱ ይህ ብቻ ነው። እግዚአብሔር ከዚህ በፊት እግዚአብሔርን ለማምለክ የሰጠንን እድል እንደሚገባ ያልተጠቀምንበት በሙሉ ከአሁን ጀምሮ ግን እግዚአብሔር የሚሰጠንን እድል በመጠቀም ወደ የአብያተ ክርስቲያናቱ በመመለስ እግዚአብሔርን በመፍራት እግዚአብሔርን እናመልክ፣ ቃል እንግባ፣ ከእግዚአብሔር ፈቃድ ጋር ተስማምተን ለመኖር ብኖር ላንተ ብሞት ላንተ ለማለት ቃል እንግባ። ይህ ከሆነ እግዚአብሔር ይህን የመከራ ጊዜ ያሳልፈናል። አቤቱ እግዚአብሔር አምላካችን ሆይ በናዝሬቱ በጌታ በኢየሱስ ስም ጥላችን ነህ፣ እናመሰግንሃለን። ተስፋችን ነህ፣ እናመሰግንሃለን። አለኝታችን ነህ፣ እናመሰግንሃለን። ኃያላንን ያስጨነቀ ምድርን ያስጨነቀ ይህ ንፋስ ይህ አውሎ ንፋስ ቅጥርን እንደሚመታ አውሎ ንፋስ ሆኖ ተነስቷል። አቤቱ በኢየሱስ ስም አንተ ግን መሸሸጊያችን ነህ። አቤቱ በጌታ በኢየሱስ ስም አንተ ግን ተስፋችን ነህ። ጌታ ሆይ ሙቀቱ አስግቷል፣ ወሬው አስግቷል። የሚታየው የሚሰማው ነገር ሁሉ የሚያስጨንቅ ነው። ወደ ሰማይ ወደ አንተ እንመለከታለን። ጌታ ሆይ ለሕዝብ እረፍት ይሁን፣ ለሕዝብ እምነት ይሁን፣ ለሕዝብ መመለስ ይሁን፣ ለሕዝብ እግዚአብሔር ሆይ ብኖር ከጌታ ጋር ብሰበሰብ ከጌታ ጋር በሚል እምነት መንገዳችንን ከአንተ ጋር ማስማማት ይሁንልን። እግዚአብሔር የዘላለም አምላክ እጸልያለሁ በዚህ ሰዓት ጌታ ሆይ ተጨንቀው ያሉ ግራ ተጋብተው ያሉ በሞትና በሕይወት መካከል ያሉ ጌታ ሆይ ዶክተሮች፣ ነርሶች፣ ታካሚዎች ጌታ ሆይ በጌታ በኢየሱስ ስም አይኖቻቸው ተከፍተው ለእርዳታ ወደ አንተ ይጩሁ። አንተ ከልብ የሚጮሁትን ትሰማለህ። አንተ እግዚአብሔር ሆይ በእውነት የሚፈልጉህን ትሰማለህ፣ ትራራለህ። እግዚአብሔር ሆይ አባት ነህ ጌታ ሆይ አቤቱ ጩኸታቸውን ስማ። አቤቱ ሰቆቃቸው በፊት ይታሰብ። አቤቱ ተስፋ መቁረጣቸው ልጅህን ኢየሱስን በማየትና በማሰብ ጌታ ሆይ ለሕይወት እንዲሆን ለፈውስ እንዲሆን ለመለወጥ እንዲሆን እግዚአብሔር ሆይ ተነስተው ለክብርህ የሚኖሩ እንዲሆኑ እንድትረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ ቅዱስ እግዚአብሔር ሆይ ኢትዮጵያን ይዘን ፊትን ቀርባለን። ኤርትራን ይዘን ፊትን ቀርባለን። በጌታ በኢየሱስ ስም እነዚህን ምስኪን ምድሮች ጌታ ሆይ ሕዝባችንን ጌታ ሆይ በጌታ በኢየሱስ ስም ጠብቃቸው። አቤቱ እግዚአብሔር ሆይ ሕዝብ ማድረግ የሚገባውን በማወቅ እንዲጠነቀቅ ፊትህን እንዲፈልግ በንስሐ ፊትህ እንዲወድቅ ጌታ ሆይ አብያተ ክርስቲያናት መሪዎች የሚገባቸውን እንዲያደርጉ ጌታ ሆይ የመሪዎችን ልብ እንድትነካ እንጸልያለን። አቤቱ ትውልድህን ከጨካኞች ጠብቅ። አቤቱ ትውልድህን ከአመፀኞች ጠብቅ። እግዚአብሔር የዘላለም አምላክ እኔ የጌታ ነኝ በሚል እምነት ጌታ ሆይ በሚያስፈራ ሁኔታ መሃል በተከበበች ከተማ መሃል ከአንተ ጋር መቆም በአንተ ላይ መጽናት እንድንችል እኔንና ወገኖቼን እርዳን። እግዚአብሔር በሰማይ ተመስገን። እግዚአብሔር በምድር ተመስገን። እግዚአብሔር ከምድር በታች ተመስገን። ክብር ላንተ ይሁን ጌታ መንፈስ ቅዱስ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን።
አሜን አሜን። እግዚአብሔር ይባርካችሁ ቅዱሳን ወንድሞች እህቶች። እንግዲህ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። የጌታ መንፈስ ዛሬ በዚህ ባስጨናቂ ሁኔታ፣ ግራ በሚያጋባ ሁኔታ ልንሰማው የሚገባንን እንድንሰማ እድል ሰጥቶናል። የሰማነው በልባችን ይታተም። አዎ ጣሊያን ያለነው፣ አዎ ብዙ ሞት የተሰማበት ብዙ ታማሚዎች ያሉበት ምድር ነው ያለነው። እዚሁ ምድር ላይ ግን ጌታ አለ። እዚሁ ምድር ላይ ግን በኔና በእናንተ ምክንያት እግዚአብሔር ለምድሪቷ እንዲራራ በጣም ነው የማዝነው ወገኖቼ፣ በጣም ነው ማዝነው። እንግድነት የተቀበለችን ምድር ናት፣ የምንኖርባት ምድር ናት። እንጀራዋን ውሃዋን በልተን ጠጥተን የምንኖርባት ምድር ናት። ለዚች ምድር ለጣሊያን በያለንበት አጥብቀን እንጸልይ። ለመሪዎቿ እንጸልይ፣ ለሐኪሞቿ እንጸልይ፣ ለትውልዱ እንጸልይ። እግዚአብሔር ጣሊያንን ይፈውሳት። እግዚአብሔር ምድራችንን ኢትዮጵያንና ኤርትራን ይፈውሳቸው። እግዚአብሔር የተጨነቁትን ሁሉ ይፈውሳቸው። እግዚአብሔር ይባርካችሁ። በሌላ ጊዜ ዝግጅት በሌላ ዝግጅት እንገናኛለን። መጸለያችንን አናቋርጥ። የተለየ ሐሳብ ያላችሁ ወይም መናገር የምትፈልጉት ነገር ያላችሁ ካላችሁ በውስጥ መስመር ልታገኙኝ ትችላላችሁ። ተባረኩ። እግዚአብሔር ይባርካችሁ። ቅዱሳን ወንድሞቼ ጌታ ከእናንተ ጋር ነው። አይዟችሁ፣ በርቱ።